ሕይወታችን ትክክል እንዲጀምር ለእግዚአብሔር ክብርና ደስታ እንደተፈጠርን አውቀን ለክብሩና ለደስታው ራሳችን ለመስጠት ፈቃደኛ መሆን አለብን እግዚአብሔር አምላክ ህይወታችን ወደዚህ ምድር እንዲመጣና እንዲገኝ ካደረገ በኋላ ልክ ዝም ብሎ ጨረቃ ላይ አልተውንም ማለት ስራ ፈልግ ለሕይወትህ ዓላማ ፈልግ ህልም ፈልግ ራእይ ፈልግ አላለንም ይዞልናል ሥራ ፈላጊዎች አይደለንም ህልም ፈላጊዎች አይደለንም ህልምና ስራ አንፈጥርም እግዚአብሔር ያዘጋጀልን ነገር መረዳት ነው የሚያስፈልግ በአጠቃላይ ህይወታችን ለእግዚአብሔር ክብር ነው እዚህ ምድር ግን ደግሞ ስንኖር እግዚአብሔር ለክብራችን ያዘጋጀው ልንሰራው የሚፈልገው ነገር አለ አይሆንም ይሆናል ይሄን አድርግ አታድርግ የማለት ኑር አትኑር የማለት መብት እንዳለው እውቅና ስንሰጥ ጌታ በሕይወታችን መስራት ይጀ ዛሬ ጥሬን እንዴት አያለሁ የሚል ማለዳ ወይም ሀዋይ ኖ ማይ ፕሌስ እግዚአብሔር ለህይወት የያዘውን ነገር እንዴት ነው ጥሪ ስንል እንግዲህ ባለፈው አርብም በዳኛው ሁድም በተከታታይ ለማየት ሞክረናል ከዛ የሚቀጥል ነው አሁን ግን የግል ህይወቴን ጥሪ እንዴት ነው የማየው ወይም እንዴት ነው ማገኘው የሚለውን ስናይ የመጀመሪያው ያልነው በዚህ ማለዳ ያልነበራችሁ ቪዲዮውን ሂዳችሁ ማየት አለባችሁ ተከታታይ ስለሆነ አጠቃላይ የሰውን ልጅ የህይወት አላማ መገንዘብ በጣም ቁልፍ ነው ሰው የተፈጠረው ለእግዚአብሔር ደስታና ለእግዚአብሔር ክብር ነው ይሄ ክፍል ወንድማችን አቤኔዘር ቅድም ያነበበው ክፍል ያስርልናል ብንሞትም ብንኖርም የማንን የጌታ ነን ስለዚህ ትክክለኛው ጅማሬ የአንድ ክርስቲያን ትክክለኛ መነሻ ጅማሬ ህይወቱ የእግዚአብሔር እንደሆነ መረዳቱ ላይ ነው ህይወት በማለዳው ስንነጋገር ፕሮሰስ ነው ጥሪ ራሱ ፕሮሰስ ነው ሂደት ነው ሂደቱ ግን ትክክለኛ አሁን አሯሯጥ ሲጀመር አይታችሁ እንደሆነ አስጀማሪዎች እንደገና ያስጀምራሉ ለምን አነሳሱ የሚሮጠው ሰው ትክክል ካልሆነ በኋላ ምንም ያህል ቢሮጥ አንደኛም ቢወጣ አይመዘገብለትም ከዛ ኪሳራ የሚድነው አነሳሱ ጀምሮ ነው ግን አነሳስ መጨረሻ አይደለም አነሳሱ ግን በጣም ቁልፍ ነው ብዙዎቻችን እናገለግላለን በጌታን ቤት አለን በተለይ ደግሞ ወደ አገልግሎት ወደ ጥሪ ወደሚባለው በምንሄድ ጊዜ ብዙ የማይዘልቀው እና መጨረሻ ለእግዚአብሔር ክብር ለእኛ ደግሞ ደስታ እና ክብር የማይሆነው አጀማመራችን ላይ ነው በአጠቃላይ እይታችን ስለኛ ያለን እይታ መስተካከል አለበት ስለዚህ ኢሳያስን አንብበናል ማለዳ ላይ እናንተ ቤት ሂዳችሁ አንብቡ እግዚአብሔር ሁሉ እንደ ፈቃዱ ምክር ነው የሚሰራው እና እንደ ራሱ ደስታ ነው የሚሰራው ስለዚህ እንደ ፈቃዱ ምክርና እንደ ራሱ ደስታ የሚሰራ አምላክ የሚሰራውን ለራሱ ክብር ክብርና ለራሱ ደስታ ነው ያ ወደዛ እንድያያዝላችሁ ነው ስላልነበራችሁ አርባ ሶስት ላይ ኢሳይያስ አርባ ሶስት ስድስትና ሰባት ላይ እንደዚህ ይላል መልሰ አምጣ ደቡብን ሰሜንን አትከልክል ወንዶች ልጆቼን ከሩቅ ሴት ልጆቼን ከምድር ዳርቻ በስሜ የተጠራውን ለክብሬ የፈጠርኩትን ይላል ለክብሬ ምን ያልኩትን የፈጠርኩትን ስለዚህ የእግዚአብሔር ጥሪ ለሱ ክብር መፈጠራችን ነው እግዚአብሔር ወደ ህይወታችን ጥሪ ሲያመጣ እኛን ለክብሩ ስለፈጠረ ነው ደስ የሚለው ያው ለክብሩ ነው የተፈጠር ነው ጌታ ስሙ የተባረከ ይሆን ሶ በማለዳ ይሄን ስላየን እናንተ ሄዳችሁ እዩ ከዛ ቀጥሎ ያየነው የመጀመሪያው ህይወታችን ትክክል እንዲጀምር ለእግዚአብሔር ክብርና ደስታ እንደተፈጠርን አውቀን ለክብሩና ለደስታው ራሳችን ለመስጠት ፈቃደኛ መሆን አለብን ለምን ጥሪያችን የተያያዘው ምንም እንሁን ምንም የተያያዘው ከእሱ ክብርና ከሱ ደስታ ጋር ነው ስለዚህ ይሄ በጣም ወሳኝ ነው ለእሱ ክብርና ደስታ መፈጠራችን ውርደት አይደለም ክብር ነው ምክንያቱም እግዚአብሔር ያጣው ነገር የተራበው ነገር የለም ጦርነት አይነሳበትም ተከላከሉልኝ ብሎ አይደለም ለደስታው ነው የፈለገን ለክብሩ ነው የፈለገን እንዳውም በእግዚአብሔር ለክብሩ እግዚአብሔር የተከላቸው ዛፎች ይባሉ ዘንድ ነው ያለው ጌታ ኢየሱስ እና ለክብሩ ነው እግዚአብሔር ሰው ያደረገን የተቤዥንም ለክብሩ ነው ያን ሂደት በደንብ እንግዲህ ፕሮሰሱን ማለዳ ሂዳችሁ ዩ የማለዳው መልእክት ላይ ሌላ ሁለተኛው ያየነው ወደ መጨረሻው እና እዚህ ምድር ላይ ባጠቃላይ ህይወታችን ለእግዚአብሔር ክብር ነው እዚህ ምድር ግን ደግሞ ስንኖር እግዚአብሔር ለክብራችን ያዘጋጀው ልንሰራው የሚፈልገው ነገር አለ ብለናል ይሄን ጌታ ኢየሱስ ክርስቶስ ራሱ ምን አለ እግዚአብሔር የምናከብረው እና የምናስደስተው እግዚአብሔር ያዘጋጀውን ስራ ለይተን እሱን መስራት ስንጀምር ነው ጌታ ኢየሱስ በዮሐንስ ወንጌ ምዕራፍ 17 ቁጥር አራት ላይ የሰጠኝን ስራ በምድር ሰርቼ አከበርኩ ይላል የምድር ዘመኑን ያሳለፈው ሲያገባ ሲጋባ አይደለም ማግባት እንችላለን መጋባት እንችላለን መውለድ እንችላለን ቤት መስራት እንችላለን ግን የሰው ልጅ የህይወት ዓላማ ይሄ አይደለም ይሄ አይደለም ይሄ በጣም ማይነር የሆነ ነገር ነው የእኛ የተፈጠርንበት ዋናው እሱ አይደለም ስለዚህ ጌታ ኢየሱስ ክርስቶስ አላገባም ቤት አልነበረውም ሌላ ቢዝነስም አልነበረውም ግን ምን አለ የሰጠኸኝን ስራ ፈጽሜ ምን አደረግኩ አለ አከበርኩ በመየጃው ጊዜ ማለት ነው ስለዚህ እኛ በምድር ላይ እንድንሰራው ደግሞ የተሰጠን ስራ አለ ዕብራውያን ምራፍ አስር ላይ አምላኬ ሆይ በመጽሐፍ ጥቅልል እንደተባለ እነሆ ፈቃድህን ላደርግ መጣሁ ይላል እዚህ ምድር የመጣ ነው የእግዚአብሔርን ፈቃድ ልናደርግ ነው ጌታ ስሙ ይባረክ ህይወት ዌስት የማይሆነው ትራፊ የማይሆነው ውዳቂ የማይሆነው እና ትርጉም ያለው የሚሆነው ወደዚህ ምድር ለምን እንደመጣ ናውቀን ዋናው አጠቃላዩን መረዳት ብያቸዋለሁ የእግዚአብሔር ክብርና ደስታ ነው ሁለተኛ ደግሞ በተለየ ሁኔታ ለእሱ ክብርና ደስታ እኔ የማደርገው ምንድን ነው ኢየሱስ የሚያደርገውን አውቋል ኢየሱስን ብዙ ሰዎች ሊያነግሱት ፈልገዋል አልነገሰም ሊሾሙት ፈልገዋል አልተሾመም የተለያየ ነገር ወደ ህይወቱ መጥቷል ሰዎች ወደ ህይወቱ ባመጡት ነገር አልተነዳም ለምን እግዚአብሔር አምላክ ለምን እንደላከው ያቅ ነበረ ስለዚህ የመጣ ነገር ሁሉ ሳይነዳን የተሰጠንን አሳይመንት በምድር ላይ ቆይታችን እንድንፈጽመው እግዚአብሔር አብ የሰጠንን ስራ መፈጸም የምንችለው እሱን ስናውቅ ነው ጌታ ስሙ የተባረከ ይሆን ሰው የቤት ስራ ሊሰጠን ይችላል አገር የቤት ስራ ሊሰጠን ይችላል አባትናት የቤት ስራ ሊሰጠን ይችላል አንዳንድ ጊዜ አባትናናት ይሄን ነው እንድትሆን የምንፈልገው ይላል አገርን የምትፈልገው ይኖራል ህብረተሰቡ ይፈልገው ይኖራል ሃይማኖታችን የሚፈልገው ይኖራል ነገር ግን ከሁሉም በላይ አምላካችን እግዚአብሔር የህይወታችን ባለቤት ነው ለእስራኤል ሲናገር ፈጥር ያለው ሰርች አንተ የማንሃለ የኔ ነሃለ ጌታ ስሙ ይባረክ አሜን ነው ስለዚህ እኔ የጌታ ነኝ በሉ እስኪ አሁን ጌታ የህይወቴ ባለቤት ነው በሉ እስኪ ምን ማለት ነው ሂዘራ ሂያዘራይ ቱ ሴይ ኖ ኦር የስ ለማንኛውም ነገር ማለት ነው ከዚህ ነው እንግዲህ እግዚአብሔር ወደ ያዘልን አቅጣጫ ለመሄድ መስመር ማያዝ የምንችለው ይሄ ከገባን ብቻ ነው እግዚአብሔር አይሆንም ይሆናል የማለት ይሄን አድርግ አታድርግ የማለት ኑር አትኑር የማለት መብት እንዳለው እውቅና ስንሰጥ ጌታ በህይወታችን መስራት ይጀምራል ማለት ፈቃዱን ይገልጥልናል ማለት ነው ብዙዎቻችን እንጸልያለን ምንድን ነው ነቢያት ከነቢያት እንሄዳለን በማለዳ ለመናገር ሞክር ያለው ብዙ ነገር እንጥራለን ግን እግዚአብሔር መጀመሪያው ላይ እንድንቆም ይፈልጋል ከዛ በኋላ ነው ቀጣዩን ምዕራፍ ሊያሳየን የሚፈልገው ቀጣዩን ምዕራፍ ማየት የምንችለው መጀመሪያ ህይወታችን ለእግዚአብሔር ክብር እንደተፈጠረ በኋላም በኢየሱስ ክርስቶስ ደም እንደተዋጀ ከገባን ብቻ ነው ከገባ ለዚህ ደግሞ ፈቃደኛ ከሆንን ነው ለዚህ ፈቃደኛ ከሆንን ነው እንደዚህ ከሆንን ጌታ ወደ ህይወታችን ጣልቃ የመግባት መብት ያገኛል ይመራናል ማለት ነው ወደ ያዘልን ተጽፎልናል በማለዳው ያየ ነው በጥቅልል ስለ እኔ እንደ ተጻፈው አለ ለሱ ብቻ ሳይሆን የተጻፈው ላንተም ለእኔም ላንችም ለሁላችንም ገና ቀኖቻችን ሳይታወቁ ተጽፈዋል ጌታ ስሙ ይባረክ መዝሙር 139 ያን ይናገራል ገና አይኖቼ ያላዩቸው ገና ያልመጡ ቀኖቼ በመጽሐፍህ ተጻፉ ይላል ስለዚህ የኔና የናንተ ቀኖች ተጽፈዋል ዝም ብለን እኛ ነው ቀን ላይ ከምንኖር እግዚአብሔር የፈጠረን ልን ላይ መኖር ያስፈልገናል አሜን ሌላው ያየነው አንተ እንድትሰራው አስቀድሞ የተዘጋጀ ስራ አለ ኢየሱስ ይሄን አውቋል ሐዋርያው ጳውሎስ ይሄን አውቋል ሌሎችም ይሄን አውቀዋል ኮንቴንትድ የሆነ ህይወት ማለት የተወሰነ የተገደበ በየነፋስ በነፈሰው የማሄድ በመሰለው የማይነዳ ሰው ምን አይነት ነው ብትሉ አለም ሳይፈጠር አስቀድሞ እንዲያደርገው የተዘጋጀለት ስራ እንዳለ የገባው ሰው ነው ጉልበት አግኝቶ የሚጸልይ ይሄ ሰው ነው ቢጾም ቢጸልይ የእግዚአብሔርን ፈቃድ ለማወቅ የሚጣጣረው አንድ የተቀመጠ ነገር እንዳለ ከገባው ነው ስለዚህ ለሁላችን እግዚአብሔር ገና ሳንፈጠር እኛ ሳንፈጠር ብቻ አይደለም አለም ሳይፈጠር እንመላለስበት ዘንድ ያዘጋጀው በጎ ስራ አለ ይሄ በጎ ስራ ማለት በጎ ባህሪም ነው በጎ ተግባርም ነው ሁለቱንም ነው ማለት ልንኖርበት የተገባ አይነት ህይወት አለ እግዚአብሔር ያዘጋጀው ያም እግዚአብሔርን መምሰል ይባላል ልናደርገው ደግሞ የተገባ ለእግዚአብሔር ክብርና ደስታ የሚሆን የቤት ሥራ ለሁላችን ተዘጋጅቷል ዝም ብለን ወደዚህ ምድር አልመጣንም ጌታ ስሙ ይባረክ አሜን ነው እግዚአብሔር ግን ዝም ብሎ መቶ አይጭንብንም እንድንጠይቀው ይፈልጋል እንድናንኳኳ እንድንጠይቅ እንድንፈልግ ይፈልጋል ስንጠይቅ ስናንኳኳ ያን የምናገኘው ነው ምንጠይቅበትና የምናኳኳበትን መንገድ ደግሞ እንመለከታለን ስለዚህ በማለዳ ጥሩ ነገር ተናግር ያለው እግዚአብሔር አምላክ ህይወታችን ወደዚህ ምድር እንዲመጣና እንዲገኝ ካደረገ በኋላ ልክ ዝም ብሎ ጨረቃ ላይ አልተወንም ማለት ስራ ፈልግ ለህይወት ዓላማ ፈልግ ህልም ፈልግ ፈልግ አላለንም ይዞልናል ስለዚህ ስራ ፈላጊዎች አይደለንም ህልም ፈላጊዎች አይደለንም ማለፈጣሪዎች አይደለንም ህልምና ስራ አንፈጥርም እግዚአብሔር ያዘጋጀልን ነገር መረዳት ነው የሚያስፈልገን we have ማግኘት አለብን ጌታ ስሙ ይባረክ እግዚአብሔር ላንተ ያስበው አለ ብትባባሉ ደስ ይለኛል ያዘጋጀው መልካም ስራ አለ አንተን የሚያስከብር ስራ አለ አንተን የሚያከብር ስራ አለ በጎ ስራ አለ ጌታ ስሙ ይባረክ በእግዚአብሔር መልካም የተባለ እኔ ገና ሳልፈጠር እግዚአብሔር አዘጋጅቶልኛል አሁን ዳግመኛ ስወለድ ደግሞ ለዛ በቅቻ አለው ጌታ ስሙ ይባረ አንደኛ ቆሮንቶስ ላይ የእግዚአብሔር ቃል እሱን ይነግረናል አለም ሳይፈጠር የተዘጋጀልን ምንድን ነው እግዚአብሔር ለሚወዱት ያዘጋጀው የሰው አይን ያላየው የሰው ጀሮ ያልሰማው በሰው ልብ ምን ያላለው ያልታሰበው እግዚአብሔር ለሚወዱት ምን ያለው ይላል ያዘጋጀው የምንወርሰውም ሰውም እንደዛው ነው የምናደርገውም እንደዛው ነው ክብር ለጌታ ይሁን ኢየሱስ አንዴ ምን አለ እኔ ለዚህ ተወልጅ ያለሁ አለ ለምን እንደተወለድን ማወቅ አለብን ጌታ ስሙ ይባረግ ያኔ ድፍረት ይኖረናል ብቸኛ እነት አይሰማንም ፓርት ኦፍ ባለፈው ሳምንት ብያቸዋለሁ የትልቁ የእግዚአብሔር ፕሮጀክት አካል እንደሆን ክሲሰማ እኮ ድፍረት ይሰማል እዛ ፕሮጀክት ውስጥ እንዳለ አንተ ጥቂት ፓርት ብቻ የምትወጣ እንደሆን ሲገባ ፍርሃት ይጠፋል ጌታ ስሙ ይባረክ ይጠፋል ፍርሃት የህይወት ፍርሃት ይጠፋል ነገ መሆን ያለው ይጠፋል ባለኸው ስራ በምትሰራው ስራ ትደሰታለ የትልቅ ፕሮጀክት አካል ስለሆንክ ጌታ ስሙ ይባረክ እግዚአብሔር ትልቅ ፕሮጀክት አለው በሰማይና በምድር ያለውን ሁሉ በልጁ በኢየሱስ ክርስቶስ የመጠቅለል ፕሮጀክት አለው ጌታ ይመስገን የዛ ፕሮጀክት አካል እንደሆንን ሲገባን ስፍራችንን ስናገኝ ወደ ህይወታችን የሚመጣ መደላደል አለ እርካታ አለ ሌላ አንፈልግም ጌታ ስሙ ይባረክ ያገኘን ሁሉ አይወስደንም አሜን ስራ አለኝ ማለት እንጀምራለን አንዳንዴ ያው ድሮ ታቃላቸው ምንም ስራ የሌለው ሰው ስልክ ከተደወለ ቀጠሮ ሲባል አሁንም ቢሆን ይመቸኛል ሌላ ነገም ብደውሉት አይ አሁንም ቢሆን ይመቸኛል ይላል ማለት ጊዜ ሁሉ ለእናንተ የተመቸ ነው ያለው ጌታ ኢየሱስ ማለት ነው ለእሱ ግን ጊዜ ሁሉ የተመቸ አልነበረም ምክንያቱም ስራ ነበረው ጌታ ስሙ ይባረክ ለአንድ ሰው ዛሬ ይብራለት በኢየሱስ ወደዛ ኮንፊደንስ አዎ ወደዛ መረጋጋት ወደዛ ደስታ ወደዛ ድፍረት ለመግባት ሊበራልን ይገባል አሜን ስለዚህ እንመጣለን እንዴት ነው የምናገኘው ስፍራችን ስፍራ አለን ስፍራ አለን ማለዳ ሁለት ብዬ ያቆምኩት አሁን ሶስተኛው ስፍራ እንደተዘጋጀልን ማወቅ ስፍራ እንዳለን ማወቅ አለብን እግዚአብሔር ለክብሩ እና ለደስታው ፈጥሮናል ጌታ ስሙ ይባረክ እሱን ማወቅ አለብን ክብር ለጌታ ይሁን ሀሌሉያ ስሙ ለዘላለም ይባረክ ሁለተኛ እንድንሰራው የተሰጠን ስራ አለ ሶስተኛ ስፍራ አለን በእግዚአብሔር የዘላለም እቅድና ሀሳብ ውስጥ ዊ ሃቭ ስፍራ አለኝ በሉስኪ ሁላችሁም ባለፈው ስለ እግዚአብሔር ታላቅነት እውቀት ስንነጋገር ስለ ዩኒቨርስ ስለሚታየው አለም ወይም ስለ ሳይንቲስቶች ራሱ የሚታየው አለም ስለሚሉት ትንሽ እንድንረዳ የተወሰነ ተነጋግረን ነበረ ታስታውሳላችሁ አደለ አደለም ታስታውሳላችሁ ታስታውሳላችሁ ክብር ለጌታ ይሁን እና ያን ስታስቡት የይሄ ዩኒቨርስ ምን ያህል ሰፊ እንደሆነ ለማሰብ እንድትችሉ ነው አንድ የብርሃን አመት 9.46 ትሪሊየን ኪሎ ሜትር ነው ብያችሁ ነበረ ነገር ግን ኮከብ ኮከብና በአንዱ ኮከብ መካከል በዚህ ጋላክሲ በሚባለው ሚልክ ወይ በምንለው የኛ ፀሐይ ባለችበት ጋላክሲ ሺህ የብርሃን አመት ርቀት ያላቸው እርስ በርሳቸው ከዋክብት አሉ የከዋክብት ቁጥር ምን ያክላል ስንል ከ መቶ እስከ መቶ ቢሊየን ትሪሊየን ነው ብለናል ታስታውሳላችሁ ይሄ እና ሌላ ጊዜ በምስል ትንሽ ካላሳየዋችሁ ላይገባን ይችላል አሁን ቁጥር ሲጠራ አይገባንም ከአንድ ሺህ ብንነሳ ወደ ሚሊየን ብንሄድ ወደ ቢሊየን ብንሄድ ከዛ ትሪሊየን ምን ማለት እንደሆነ ስናይ ነው ይሄ ሁሉ ፍጥረት ባለበት መካከል እግዚአብሔር አምላክ በዚህ የኔ ቁመት ለምሳሌ ሜትር ከሰባ ነው ክብደቴ ስልሳ አራት ነው እዚህ ሰው ጋር ጉዳይ አለኝ ብሎ እግዚአብሔር መጣ ጌታ ስሙ ይባላል በዚህ ሁሉ ግዙፍ በሆነ እነሱ እንዲያውም ራሱ ሳይንቲስቶች ሲናገሩ የማይታይ ደግሞ ሌላ ዩኒቨርስ አለ መንፈሳዊያን አይደሉም ግን ሌላ ዩኒቨርሶች አሉ አናር ፕሌንስ ይላሉ በእርግጥ መጽሐፍ ቅዱስ አለማት ነው የሚለው አለም አይልም አለማት በእግዚአብሔር ቃል እንደተዘጋጁ እናምናለን ይላል ብዙ አለማት እንዳሉ የእግዚአብሔር ቃል ይነግረናል እኛ የምንኖርበት ዩኒቨርስ ግን ይሄ ነው በዚህ ዩኒቨርስ እንኳን እግዚአብሔር ትልቅ ስፍራ ሰጥቶናል ግዙ ብሎናል ጌታ ስሙ የተባረከ ይሁን ከዚህ አልፎ በአባቱ ቀኝ ስፍራ አግኝተናል በኃጢአታችንና በበደላችን ምክንያት ሙታን ነበር ሙታን በነበርን ጊዜ ከእርሱ ጋር ህይወት ሰጠን ከእርሱ ጋር አስነሳን በቀኙ ምን አደረገን ይላል አስቀምጠን በጣም በዚህ ካልተደነቅን በምን እንደምንደነቅ ይሄ ማረከን ምን ሊማረከን እንደሚችል አይገባኝ ይሄ በቃኝ ሊያስብለን ይገባል ስፍራ አለን በእግዚአብሔር መንግስት ውስጥ ልክ ሙሴን እግዚአብሔር ምናለው በእኔ ዘንድ ስፍራ አለለሁ በእግዚአብሔር ዘንድ ስፍራ አለን ይህን ማወቅ አለብን ግን ስፍራ ስንል ደግሞ በአሁኑ ዘመንም ባለው ነባራዊ ሁኔታ ውስጥ እግዚአብሔር ስፍራ ሰጥቶናል ቦታ አለን ጎናችሁ ያለውን ሰው ስፍራ አለ ስፍራን አግኝ በሉት በስፍራ ተገኝ በሉት እግዚአብሔር ስሙ ይባረክ በእግዚአብሔር አስቀድሞ ውስጥ ስፍራ ግንቼ ፕላን ተደርግ ያለው ኤፌሶ ምዕራፍ 1 ቁጥር 4 እሱ ነው የሚነግረኝ አስቀድሞ እግዚአብሔር ዓለም ሳይፈጠር በልጁ በኢየሱስ ክርስቶስ በፊቱ አለነውርና አለነቀፋ እሆን ዘንድ መረጠኝ ይሄ ስፍራ ማግኘት ነው እግዚአብሔር ጥንት ልበል ጥንት የሚባል ባይኖረውም በማንነቱ ውስጥ ፍጥረትን ሲያስብ እኔን አሰበኝ ጌታ ስሙ ይባረግ አንተን አሰበህ አንችን አሰበች በእግዚአብሔር ሀሳብ ውስጥ አለህ አንተ ስፍራ አለ አንች ስፍራ አለች እሱን መጽሐፍ ቅዱስን ብዙ ስፍራ ሄዳችሁ አስቀድሞ ምን ያላቸውን ነው የሚለው ያወቃቸውን አደለ ሚለው? እንደ ሀሳቡ ምን ላሉ ይላል ለተጠሩ? አስቀድሞ እግዚአብሔር ለኛ ያሰበዋል በእግዚአብሔር ሀሳብ ውስጥ ነበርኩ በሉስኪ ውላችሁም እኔ የእግዚአብሔር ሀሳብ ነኝ በሉስኪ በደም በሏ በደም በደም እንደዛ ከሆነ ብዙ ጸሎቶቻችሁ ከእናንተ አፍ ይጠፋሉ ማለት ነው አታስበኝም ወይ አታየኝም ወይ፣ አታውቀኝም ወይ የት እንዳለው የሰፈር እንደሆንኩ ምናም ምትሉት የሚጠፋው ሄ ሲገባን ነው ምን እንደምንጸልይ እኳ አንዳንዱ ይጠፋናል እየበራልን ሲመጣ ራሱ ያ ሰው እኮ ወዱ አይደለም አምናለሁ አለማመኔን እርዳው ያለውን ለምን እንደሆነ ታቃላችሁ እስከዛ ድረስ እንደሚያምን ነው የሚያውቀው ከዛ እንደምን ሲነግረው ለሚያምን ሁሉ ይቻላል ሲል አልቻልም ልጁ ነጻ አልወጣለትም እስካሁን የሚያውቀው በእሱ አእምሮ ምን እንደሆነ ነው አማኝ እንደሆነ ነው እኔ የምለው እምነት አለ ጌታ ሆይ በቃ አንተ የምትለውን እምነት በቃ ሲለ የሚጸልየው ራሱ ግራ ገብቶት ነው አለማመኔን ምን በለው አለ በደንብ እየበራልን ስንመጣ አንዳንድ አላስፈላጊ የጸሎት ርዕሶች እየተራገፉ ይሄዳሉ ዳዊት ሲናገር መቆሜን እና መቀመጤን አወክ ይላል ጌታ ስሙ ይባረክ በእግዚአብሔር የዘላለም ሐሳብ ውስጥ ስፍራ አግኝቻለሁ እኔ ቦታ አግኝቻለሁ የአውሮፕላን ትኬት ስትቆርጡ አንድ የሚመጣ ኢሜይል አለ ዩር ሲቲ ሪዘርቭድ ይላል ቦታ ተይዞልሃል የሚል ሁላችንም እዚህ ምድር የምንቆይበት ቦታ ተይዞልናል ሰማይ ለዘላለም የምንኖርበት ቦታ ተይዞልናል እኛ ፍጠሩ አልተባልን አግኙ ነው ነው ያን ጌታ ስሙ ይባረክ ኢየሱስን ስናገኝ አንድ ስቴፕ መተናል ያን ስፍራ ለምናገኝበትን ስለዚህ ስፍራን እንዳለን ማወቅ ሁለተኛው ነገር ነው ለምን መሰላችሁ ይሄን ምለው ጥሪ ለማወቅ ሰው ብዙ አይተጋም በቃ ቅድም እንዳልኩት ባህሉ የሰጠውን አገር የሰጠውን ቤተሰብ የሰጠውን ቤተክርስቲያን የሰጠችውን ብቻ ተቀብሎ እንዳለ የነበረውን እንዳለ ትምህርት ቤት ያው ሲደርስ ወደ ኪንደር ጋርተን ይገባል ከዛ ኤሌመንታሪ ይገባል ከዛ ሁኔታው የሚያመጣለትን እያደረገ ያልፋል ማለት ነው እንደዛ ያልፋል እና እንደዚህ አይነት ሰው ሊከስር ይችላል ግን እግዚአብሔር አስቀድሞ ያዘጋጀለት ነገር እንዳለ ከገባው በእግዚአብሔር ቤት ስፍራ ስንል ሁለት ነው አንደኛው ስፒሪቹዋል ስፍራ ነው ሁለተኛው ፊዚካል ነው ይህ አለን አሁን ያለን ጌታ ኢየሱስ ክርስቶስ በዚህ ዘመን የሰጠኸኝን ስራ ፈጽሜ ያከበርኩ ያለው በቦታና በጊዜ ነው ስለዚህ በቦታና በጊዜ እግዚአብሔር ስፍራ ያዘጋጃል ጂኦግራፊካል ስፍራም ያዘጋጃል እኔ እዚህ ቁም የምሰብከው እግዚአብሔር ስፍራን ስላዘጋጀልኝ ነው ኢትዮጵያ ውስጥ እንድኖር ስለፈቀደ ነው እግዚአብሔር በህይወቱ አለቃ የሆነ መሪ የሆነ የእግዚአብሔርን ለእግዚአብሔር ክብርና ደስታ ለመኖር አንድ ሰው ሲወስን ለምሳሌ እድሎችን ሁሉ አይሞክርም እድሎችን ሁሉ የተከፈተ በር ሁሉ አይወስደውም የት ሀገር ነው የምኖረው ይወስናል ማለት ነው ይጠይቃል ጌታን የት ልኑር አሜሪካ ልኑር አውሮፓ ልኑር ካናዳ ልኑር ኢትዮጵያ ልኑር ኢትዮጵያ ውስጥ ደግሞ የት ልኑር እኛ ይህን ቤተ ክርስቲያን አሁን ያለንበትን ይሄን ከመክፈታችን በፊት ማለት ይሄን ወደዚህ ስፍራ ከመምጣታችን በፊት ሌላ ቦታ ነበርን እና ያከራየን ሰውዬ ውጡ ሲለን የመጀመሪያው ጸሎታችን ጌታ ሆይ ወደ የት እንሂድ ነው እኔ አሁን ሁሉ የምጸልየው ለምሳሌ አሁን ቦታዎች አሉን ቦታ እንዲሰጠን ስጸልይ እግዚአብሔር ሆይ ይላልው ይሄ ሞኝነት ከመሰላችሁ እናንተ ናችሁ ሞኝ የምትሆኑት ሰው እንዲፈወስበት ነጻ እንዲወጣበት ደህንነት እንዲቀበልበት የወሰንከውን ስፍራ ስጠን ብዬ ነው የምጸልየው እንጂ ዝም ብሎ ገንዘብ ስላለ ብቻ ሄዳችሁ ይሄን ቦታ ማለት አትችሉም እግዚአብሔር ፕራክቲካል አምላክ ነው ብዙ ሰዎች ሀሳብ ያደርጉታል እግዚአብሔርን ሀሳብ አይደለም እግዚአብሔር እለታዊ ህይወታችን መምራት ይፈልጋል እየሰማችሁ ነወይ ሰው ወደዚህ ቦታ ከመግባታችን በፊት ጸለይን ሰዎች ነፃ የሚወጡበት ቀላል አይደለም አንድ ሰው አንድ ቀን ጌታን ተቀበለ ማለት እኮ አለም ሁሉ ተደምሮ የለም ሀብት ወርቁ ብሩ ተደምሮ ያንሰው አያክልም ስለዚህ ያ ቦታ በእግዚአብሔር አስቀድሞ መወሰን አለበት እየሰማች ነው ታሪክ ነው የሚፈጸምበት የመፅ የክፋት ቦታ አለ እግዚአብሔር ደግሞ የሚለየው ለክብሩ የሚለየው ቦታ አለ በጣም የውላቸው አንድ የፕሮቴስታንት ችግር ምንድ ነው ልጁን ከእንግዲህ ልጁ ጋር ትጣሉት እንደሚባለው የጣልነው ነው ማአት ነገር አለ ሌሎች ሃይማኖቶች ስለሚሉ እኔ ቦታ ይፈውሳል አላልኩም ቦታ ይቀድሳል አላልኩም ቦታ ያነጻል አላልኩም ግን እግዚአብሔር እስከዚህ ድረስ ሊመራን ይፈልጋል እየሰማች ነው የወሰኑ ለምንድነው መጨረሻ ላይ ጦርነት የሆነ ቦታ የዓለም ፍጻሜ የሆነ ቦታ ይደረጋል የሚባለው ተወስኗል እዛ ቦታ ላይ የመቅደሱ ስፍራ ለምንድነው ሽሚያ የሆነው አሁን ተወስኗል ያ ቦታ መቶ በዛ ተራራ ላይ እግሮቹ ይቆማሉ ለምን ተባለ ተወስኗል ከአብ ዘንድ ቀራኔው ተራራ ራሱ በእግዚአብሔር የተወሰነ ነው የራስ ቅል ስፍራ የተባለው በነቢያት አፍ የተነገረ ስፍራ ነው እየሰማችሁ ነው ግንኛ ቱዛት ዲቴል እግዚአብሔር እንዲመራን ብዙም ፍላጎቱ ላይኖረን ይችላል እንፈራለን እንዲህ መሆኑ በጣም እንፈራል እና ጸለይን ከዛ እግዚአብሔር ተናገረን አቅጣጫችን ወደ የት እንደሚሆን ማለት ነው ወደዚህ ፈልጉ አለን ሰው ወደዚህ መጣን ይሄን አገኘን እዚህ ቤት ውስጥ ብዙ ሰው ተፈወሰ ብዙ ሰው ነፃ ወጣ የብዙ ሰው ቀንበር ተሰበረ ብዙ ሰዎች ጌታን ተቀበሉ የብዙ ሰዎች ህይወት ታነጸ ተሰራ ሰው ይሄ ቦታ ድንገት አይደለም ማለት ነው ድንገት አይደለም ግልጽ ነው እያልኩ ያለሁት ስለዚህ እግዚአብሔር ስፍራን አዘጋጅ እንዳዘጋጀልን ማወቅ አለብን ስንል ከዚህ ተነስተን ምን ፈቃዱን ለማወቅ መጸልይ እንጀምራለን ዝም ብለን የሆነ ሀገር ሰው ሲነጉድ አይተን አንነጉድም እግዚአብሔር ወይ ፈቃድ እንዴት ነው እዚህ ሀገር እንዳገለግልህ ነው ወይም አገልግሎት ብቻ አይደለም ማንኛውም የክርስቲያን ህይወት አገልግሎት ነው ሕይወታችን ባጠቃላይ አሁን ስለ አገልጋይ ጥሪ ሲባል ነቢይ ስለ መሆን ስለመሆን ስለ መሆን አይደለም እሱ ብቻ አርጋችሁ እንዳታስቡት እግዚአብሔር በሕይወታችሁ የሚከብረው የት ብትሆኑ ነው ያዕቆብን ጌታ በተጨነቀ ፈርቶ ተጨንቆ እያለ ተገናኘውና መጀመሪያ ወደ ተገለጥኩልህ ስፍራ ተመለስ አለው የፍራቱ እና የስቃዩ ምክንያት እግዚአብሔር ከተገለጠለት ስፍራ ርቋል እና እግዚአብሔር ስፍራ ነው የጠቆመው ሂድ ወደዛ አለው ኤልያስን ታስታውሳላችሁ ደክሞት ከክትክት ስር ሳለ ምግብ መገበውና ወደ እግዚአብሔር ተራራ እንዲሄድ ነገረው እየሰማች ነው ያቦቅ ተራራ የሚባለው ዝም ብሎ ተራራ አይደለም ሲና ተራራ ዝም ብሎ ተራራ አይደለም እኔ ወደ ማሳይ ተራራ ሄደ አለው አብርሃምን ሰዋው አለው ሞሪያ የሚባል ተራራ እግዚአብሔር ሎኬት አደረገው ልጁን የት ቦታ እንደሚሰዋው ማለት ነው እኔና እናንተ የት እንደምንኖር ሎኬት ሊያደርገን ይፈልጋል እየሰማች ነው ሊያመለክተን አትፍሩ እግዚአብሔር ያመለክታል ህይወታችሁ ለእግዚአብሔር ክብር ነው አደለ እንዲያው ቅር እንዳይለኝ እግዚአብሔር ብላችሁ እንዳትፈሩ የሆነ ቦታ ማለት ነው እግዚአብሔር ቅር ካላችሁ የተሻለ ነገር ስለያዘላችሁ ነው ልክ እንደዚሁ ደግሞ በእግዚአብሔር በክርስቶስ አካል ውስጥ መንፈሳዊ ያልኩት እሱን ነው መንፈሳዊ ስፍራ ቤተ ክርስቲያን የክርስቶስ አካል ነች እኛ የሱ የአካሉ ብልቶች ነን እጄ ስፍራ አለው እዚ ጋር አይኔ ስፍራ አለው እኛ ሁላችን ደግሞ በክርስቶስ አካል ውስጥ በቤተ ምን አለን ስፍራ አለን ስፍራ አለን ብልቶች ነን ስፍራ አለን ያን ስፍራችን ስኒዝ ነው ለአባታችን ክብርና ደስታ መሆን ምንጀምረው ፋንክሽን ማድረግ ምንጀምረው ይሄን ስፍራ እንድንይዝ ደግሞ እግዚአብሔር አጥቢያ ቤተ ክርስቲያን ፊዚካል የሆነ ቤተ ክርስቲያን ሰጥቶናል አካላዊ የሆነ ማለት ነው ማለት በክርስቶስ አካል ውስጥ ያለን ስፍራ የሚገለጥበት አይን ያል ጀሮ አፍንጫ ያሸታል ጀሮ ይሰማል እጅ ዳስሳል ስለዚህ ሁላችንም በክርስቶስ አካል ውስጥ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 12 እስከ 27 አንብቡት ጊዜ እንዳይሄድብኝ እናንተ አንብቡት ከ12 እስከ 27 አንደኛ ቆሮንቶስ ምዕራፍ 1212 ከ 27 በክርስቶስ አካል ውስጥ እኔና አንተ አንቺ ስፍራ አለን። ጌታ ስሙ ይባረክ ምን አለን ስፍራ አለን ስፍራ አለን ያን ያ ስፍራችን ደግሞ እግዚአብሔር በዚህ ምድር ላይ አድርገነው እንድንሄድ ከሰጠን አሳይመንት ጋር የተገናኘ ስፍራ ነው የተያያዘ ስፍራ ነው ስለዚህ ቅዱሳን ቤተ ክርስቲያን እሁድ በመሄድ መርካት የለብንም ሚድዊክ ሰርቪስ ሄዶ በመካፈል የሆነ ቤተ ክርስቲያን በመቀመጥ አስራትና መባ በመስጠት የእግዚአብሔርን ፈቃድ እያገለገልኩ ነው ብላችሁ መርካት የለባችሁም ይሄ ሁላችን ልናደርገው የተገባ ነገር ነው ይሄ አይደለም አሳይመንታችን አስራት መስጠት አይደለም አሳይመንታችን መባ መስጣት አይደለም አሳይመንታችን ስፖንሰር መሆን አይደለም ከእኔ ናቸው ወይ አለን ሮሜ ምዕራፍ 12 ስትሄዱ የሚያገለግል በአገልግሎት የትጋ ካለ በኋላ ይዘረዝራል እነዛን ፈልገን ማግኘት አለብን በእግዚአብሔር ቤት ውስጥ እግዚአብሔር ስፍራ አዘጋጅቶልናል ይሄን ስናምን አሁን እንግዲህ ከዛሬ በኋላ መቼም ዝም አትሉም መቶ መቀመጥ ራሱ ይሰቀጠጣቸዋል ሪሊ ከሰማችሁ ማለት ነው እኔ ራሱ ተቀማጭ ማገልገልኮ ደስተኛ አይደለሁም ሁሌ ነው የምናገረው እየተቀመጣችሁ መባ እየሰጣችሁ አስራት እየሰጣችሁ ስፖንሰር እያረጋችሁ የሆነ የሆነ ነገር በገንዘባችሁ ግን እግዚአብሔር የሰጣችሁን ስፍራ ሳትይዙ እድሜን ብጨርሰው እኔ ያን ካላሳወቅኳችሁ እንደዋሻዋችሁ እንዳታለልኳችሁ እንዳጭ ኳችሁ ነው የሚገባኝ እየሰማች ነው እያወቃችሁ ካላረጋችሁ ደግሞ ያው እናንተ ራሳችሁ እንዳታለላችሁ እንዳጭበረበራችሁ ወረበራችሁ እንደዋሻችሁ ትወስዱታላችሁ ማለት ነው አንድ ጊዜ የቤተ ክርስቲያኑ ሁድ ሁድ እየመጣችሁ የቤተክርስቲያኑ ወንበር እንድታሞቁ አይደለም እግዚአብሔር የጠራችሁ ስል አንዱ ተሰናክሎ ከዚህ ቸርች ቀረ ምን አለ ለክብሩ እኮ ነው የተናገርኩት ለራሱ ክብር ነው የተናገርኩት ለራሱ ነው ፍጻሜ አሁን ለዛ አይደለም የተጠራችሁት እግዚአብሔር አስቀድሞ ሐሳብ አለው ለእናንተ ለእኔ ሐሳብ አለው ሳትስፋይድ መሆን የለብንም የሆነ ቤተክርስቲያን አባል በመሆን አሜን እስኪ አሜን የሚል እጁን ያሳይ እጁን ያሳየኝ ነው ሌላ ስሙ ይባላል እኮ ነው ህይወት ታካችም የሆነብን ነው ኢንስፓይሬሽን ፓሽን የምናጣበት ምክንያት ያ ነው ፓሽን የለንም ቸርች ስንመጣ ራሱ ግራችንም ተጎትቶብን ልብሳችንም ተጎትቶብን ነው የምንመጣው ይቅርታ አደለ እንዴ ባለ ሚስት አንቺ ተሏት ወጭም ምናምን ያ ወይም አንተ ተሏት መጣም ካልሄድክ በቃ ንሄዳለሁ ፓሽን የለም ቃሉን ስናነብ መልክ ደስታ የለም ትኩስ አይደለም እንዴ እኔ አንድ ቀን ጠይቅ ያለው እኔ ሰው ሁድ ሁድ እየመጣ ሁድ መቶ ቸርች አምልኮ ተመልሶ ከዛ የሞተ ቀብሮ የወለደ ጠይቆ ከዛ ሰኞ መስሪያ ቤት ሄዶ ከዛ እሁድ እየመጣ ሰላሳ ዓመት በጌታ ቤት እንዴት የመኖር አቅም እንዳገኘ ዛት ዝ ሚራክል እኔ ላረገው ማልችለው ስለሆነ ማለት ነው ይሰለቸኛል እኔ ይሰለቸኛል እኔ አሁንም እየተሳደብኩ አይደለም የእኔን ነው የተናገርኩት እኔ ብሆን ይሰለቸኛል በእርግጥ ብዙ ሰው ሰልችቶት ቤቱ ተቀምጧል አሁን አሁን ፓስተር አይደክምህም ይሉኛል አንዳንዴ አይደክመኝም አይሰለቸኝም አሁን ጠዋት ስናገር ስናገር ቆይቼ አሁን ጊዜ ብሰጡኝ እስከ በም አስር ሰዓት እናገራሉ የሆነ ፓሽን አለ ውስጥ ጳውሎስ እኮ ዝም ብሎ ይናገራል ይናገራል እዛ አንዱ ሰውዬ ከጫፍ ላይ ነበር የተቀመጠው ብና አለ ጳውሎስ እንቅልፍ የለም እኔ እንዲያውም እንደዚህ የልቤን ከተናገርኩ በኋላ የልቤን ካገለገልኩ በኋላ ሁለት ሰርቪስ ምናምን ከዛ ቤት ሲሄድ እንደ ያንተ ነገር ይገርማል ትለኛል ሌላ ጉልበት ይመጣል አንዳንዴ በቃ ሌላ ደስታ እዛ ውስጥ ወይኔ መከራይ አትሉ መጣብኝ አትሉ ግን ስብከት ስለሆነ አይደለም ስፍራችን ማግኘት አለብን ከዛ ምን በላው ይስማማናል ልናገረው ነበር ይቅር ልናገር እንዴ እኔም ምሳሌ አድርጊ ስለሆነ የምናገረው አትከፉብኝም ችግር የለውም እኔ አሁን ባለፉት ጊዜያት ቅራ አይልሽ ወፍራሞች ሁሉ ቅራ አይላቸውም ዝም ብሎ ሆድ ከብዶ ግርባዶ የሚሉት ነገር አለ እና እና የድሮ ትንሽ የቪዲዮች ማየት ትችላላችሁ ወዲ እንዲህ ብሎ እግር የሆነች ነገር ሆና አንገቴ እንደዚህ ብላ አሁን ሳይው ቪዲዮን ራሱ አጥፉት ነው የሚያሳየ እና ምክንያቱ ምንድነው በላለሁ እቀመጣለሁ ወይ አነባለሁ ወይ ጸልያለሁ ያለሁ ከዛ መቀመጥ ነው እበላለሁ እቀመጣለሁ እና ጡንቻ የለም ምን የለም ሆድ ብቻ ነው የሚኖረው ልናገር ታደ እኔ ባሽሙር መናገሪ አይደለም በፍጹም እኔ ራሴ ነው የተናገርኩት መብት የለኝም በራሴ ላይ መብት አለኝ ጌታ ከዛ በቃ ይሄ ነገር መጥፎ እንደሆነ ተረዳሁኝ ለጤንነቴ ለወደፊቴ ማለት ነው እንደገና ሳይሆን በእርግጥ አሁን ነው ያስጠላኝ በጣም ያኔ ብዙ አያስጠላኝም ከዛ እንደውም የከረባት መጣያ ይሉታል አንዳንዶቹ እኔ ከረባት መጣያውን ይፈልግ ከዛ ኦኬ ብዬ እውቀት ለማግኘት አንዳንድ ነገሮችን ፈለግኩኝ ምን ማድረግ እንዳለብኝ ገባኝ ከዛ እንቅስቃሴ ጀመርኩ ማለት ነው መንቀሳቀስ ቆይቷል ያው አሁን ስትሪክትሊ እንቀሳቀሳሉ ያኔ ደግሞ አልፎ አልፎ መንቀሳቀስ መሮጥ የሆነ ነገር ማድረግ ማድረግ እና እንደውም አንድ ቀን ለዚህ ቸርች ሰዎች ቪዲዮ ሰርች ያሳያለሁ ብያለ ምክንያቱም አንዳን ምክንያቱም አንዳንዴ በጣም አስቸጋሪ ነው በኢየሱስም ብቻ የምንኖር እንዳይመስላችሁ ብዬ ነው እና ሪሊ ብያለሁ አንድ ቀን ዶኪመንታሪ ኪችን ስሰራ ስፖርት ስሰራ ምናምን ማየት አለባቸው ምክንያቱም አንዳንዱ እጁን ታጥቦ ሄዶ ቤቱ ቁጭ ሊል ይችላል ባልየ ማለት ነው እና ፓስተርህ ከሰራ አንተ ገብተ መስራት አለብ ኒወይ ግን ወደ ትምህርት ልምጣና ቅራላቸው አለ ባሎች እና ከዛ ያላስተዋልኩት ማለት ነው እና ድሮ ታዲያ ማታ ስተኛ ያቅረኛል በጣም ወደ አፌ የበላውት ይመጣል ተነስች ተፍቼ ይመጣለሁ እንደገና ይመጣል ሌላም ነገር ሌላም ነገር ሁሌ በቃ ይሄ ለእኔ ኮመን ነው በቃ ማግሳት እና ሌላ ነገር ኮመን ነው አላውቅም የሜታቦሊዝም ፕሮብሌም መሆኑን የአመጋገብ ስርዓት የሰውነት እንቅስቃሴ ችግር መሆኑን አላውቅም መንቀሳቀስ ሲጀምር ጠፋ ሁሉም ማግሳት የለም መመለስ የለም ምግቡ ገብቶ የት እንደሄደ ራሱን የሚያውቀው መንፋት ወደ የለም ሰው በልቶ ይነፋል አይደል ሆዱ ይከብዳቸዋል እንቅልፍ እንቅልፍ ይላቸዋል የተለያየ ያ ሁሉ ምክንያት መቀመጤ እንደሆነ አላወኩትም። መንቀሳቀስ ሲጀምር እነዚህ ሁሉ ነገሮች ሄዱ የበላሁት ይዋሃደኛል ማለት ነው በዛ ፋንታ አሁን ጉልበት አገኛለሁ አቅም አገኛለሁ ጥንካሬ አገኛለሁ እና ብዙ ክርስቲያን እሁድ ይመጣል ይወርድበታል እንደ ማት እንደ ሰንበቴ ጸበል ቁጭ ብሎ ይወርድበታል እኔ እናንተን አይደለም እሁድ የሚመጣውና የሚቀመጠው ና ያልኩት ይወርድበታል ሮብ ይመጣል ይወርድበታል ትምህርት የሚባል በየአይነቱ ይወርድበታል ሄዶስ ይቀመጣል ከዛስ አፍ ከብዶ ህይወት ባዶ የሚባል ነገር ይመጣል ማለት ባፉ ትልልቅ ቃል ያወራል በህይወቱ ምንም ነገር የለም ጸልይ ስትሉት ጊዜ ነው የምታውቁት ምን ያህል እንደተማረ ጸልይ ያላችሁት ጊዜ ያንጎዳጉደዋል ምንም እነግራቸዋለሁ ሰማይን ዱብ የሚያደርግ ጸሎት ነው የሚጸልየው አው ጴንጤውን ጸልይ በሉት በቃ ስንት ሲሰማ እንደኖረ ማንን እንደሚመስል እንዴት እንደሚናገር ለማወቅ እንዲጸልይ መስጠት ነው ድምፁን ይቀይርላችኋል ወዲያውኑ የጥቅስ ማት ያንጎዳ ሰማይና ምድርን የፈጠርክ የሚታየውን የማይታየውን የአብርሃም የይስቅ በና አብርሃም ዘመን ያደረክ የወጣ የወረድክ የሚቀር ነገር የለም ከዛ ደግሞ ቢሮ ለማማከር አግኙት አይ የኔ ነገር ይላቸዋል ማለት ነው የኔ ነገር ትዳሬ ቤቴ ልጆቼ ነገር እኔ እኮ እንዲያው ዝም ብዬ ነው መስክሮ አንዳንዱ እኔ ምስክርነት አንዳንዴ እንዲህ ማሰኘ ምንድን ነው መስክሮ ራሱ ጓዳ ስታገኙት ፓስተርዬ ሌላ ነገር ይቀረኛል አንድ ነገር ቅድም መስክሮ ሀሌሉያ ብላችሁ ጌታን አውቆ ጌታ ነክቶት ነው የመሰከረው ብላችሁ እያለ ወደ ጓዳ ለብቻ ስታገኙት ፓስተርዬ ብሎ የሚነግራችሁ ነገር ቅድም የመሰከረው አይደለም እና ሲመሰክር ራሱ በሙሉ ደስታ መደሰት አንዳንድ ጊዜ እስኪ ሌየው ያሰኘኛል እስኪ ሰው ሌየው ጥቂት እየሰማችሁ ነው ይ ይሄ ነው ሆድ ከብዶ ግርባዶ ማለት አፊ ይከብዳል መስማት ነው መስማት ነው መስማት ነው መስማት ነው ምንም ፋንክሽን የለም ፋንክሽን ለማድረግ የአካሉ ብልትነታችን አውቀን ስፍራችን ላይ መቀመጥ አለብን ቤተ ክርስቲያንም ያው ማድረግ አለባት ስለዚህ በክርስቶስ አካል ውስጥ ስፍራ አለኝ ማለት አለባችሁ ወይ ትዘምራላችሁ ወይ ትጸልያላችሁ አለ ስፍራ አለ ወይ ትመክራላችሁ ወይ ታጽናናላችሁ አለ ማናቀው ሁሉ አለ ልክ አንድ ሰው ሲወለድ ከተፈጥሯዊ ስጦታዎች ጋር እንደም ታለንት ጋር እንደሚወለድ ከጌታ ኢየሱስ ሲወለድ ራሱ ከመንፈሳዊ ታለንቶች ጋር ነው የሚወለደው አለ በቃ አንድ ከጌታ የተወለደ ሁሉ መንፈሳዊ ታለንት ውስጥ አለ ለተጠራበት ነገር ብቃት የሚሰጠው ማለት ነው ስፍራውን ማግኘትና መቆም ነው የሚጠበቅበት አሜን ነው በችሎታ አይደለም በመጠራት ነው እዛ ስትቆሙ ነው የሚገለጠው ስለዚህ እግዚአብሔር ስፍራ እንዳያዘልን ማወቅ ስፍራችን እንዳልያዝን አውቀን መፈለግ ስራችን ስፍራ ፍጠሩ አልተባልንም ስራ ፈጣሪ አይደለንም ዲስከቨር ማድረግ ነው የሚጠበቅብን አሜን ነው ይህን ሚዲያ እየሰማችሁ ያላችሁ ቤተ ክርስቲያኖቻችሁ ጋር ተጣበቁ በደንብ በቃ በሚቀጥሉት ጊዜያቶች በደንብ እየቀጠልን እንሄዳለን እንዴት ነው ስፍራዬን ማቆም የሚለው በዚህ የሚያልቅ አይደለም የመጀመሪያው ስቴፕ ግን ቢያንስ ስፍራ እንዳለን መረዳት ነው በዚህ ህብረተሰብ መካከል እግዚአብሔር ስፍራ ሰጥቶናል በቤተ ክርስቲያን ስፍራ ሰጥቶናል ኢቭን በዘላለሙስ ስፍራ ሰጥቶናል በዩኒቨርስ ውስጥ ስፍራ ሰጥቶናል እኔ አይደለውም ከንቱ አይደለውም ውዳቂ አይደለሁም እርካሽ አይደለውም ዌስት አይደለውም በእግዚአብሔር አይ ጌታ ስሙ ይባረግ አሜን ነው የተግባባን ይመስለኛል ልለፈው ስለዚህ ስቴፖች እነዚህ ናቸው ከጠዋቱ ጀምሩትና አራተኛ ስጋችንን ለእግዚአብሔር ሕያውና ቅዱስ መስዋዕት አድርገን ማቅረብ ስጋችንን ለእግዚአብሔር ሕያውና ቅዱስ መስዋዕት አድርገን ማቅረብ አሌሉያ የእግዚአብሔርን ደስታና ክብር መፈጸም የምንችለው በእግዚአብሔር መሰዊያ ላይ ሰውነታችን ሕያው ቅዱስ መስዋዕት አድርገን ማቅረብ ስንችል ነው ህያው የተባለው ለምንድ ነው በብሉኪዳን መስዋዕት አንድ እንስሳ በግ ወይም ዋኖስ ወይም ፍየል ወይም ኮርማ ከመጣ በኋላ ይታረዳል ይሞታል ሞቶ ነው ለእግዚአብሔር የሚቀርበው አሁን ግን እግዚአብሔር እንድናገለግል ሞተን ሳይሆን ሄያውም ሆነን ግን እንደ ሞተ እንድናቀርበው እግዚአብሔር ይፈልጋል እየሰማች ነው ይሄ በጣም አስፈላጊ ነው የእግዚአብሔር ቃል በሮሜ ምራፍ አስራ ሁለት ቁጥር አንድ ላይ እንደዚህ ይላል እንግዲህ ወንድሞች ወይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሄያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናቸዋለሁ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል ሰውነታችን ለእግዚአብሔር ደስ የሚያሰኝና ሄያው ቅዱስ መስዋዕት አድርገን ማቅረብ አለብን ማለት ነው ይሄን ከሮሜ ምዕራፍ ስድስት 13 ጋር ብናገናኘው ብዙ ባለፈውም የት ነው ስናገር የነበረው እዚሁ ቸርች አገልጋዮች ጋር ይመስለኛል እግዚአብሔር በሰጠን ነገር ማገልገል ከኃጢአት ራሱ ከተግባራዊ ኃጢአት ማለት ነው ኢየሱስ ክርስቶስ ከኃጢአት ዋጅቶናል ግን በተግባር ከሚፈጸም ኃጢአት የምናመልጥበት መንገድ ነው ጌታን በተሰጠው ስፍራ ሆኖ ማገለግል ሰውነቱን ለእግዚአብሔር ህያውና ቅዱስ መስዋዕት አድርጎ ለአገልግሎት የማያቀርብ ሰው ለኃጢአት ሳያቀው ሰውነቱን ያቀርባል ዋችማኒ ሲናገር አይድል ማይንድ የሰይጣን ወርክሾፕ ነው ይላል አይድል ማይንድ ማለት ስራ የፈታ አእምሮ የሰይጣን ወርክሾፕ ነው ይላል ስራ የፈታ አእምሮና አካል የሰይጣን መሳሪያ ይሆናል የኃጢአት መሳሪያ ይሆናል ስለዚህ ወደ ጥሪያችን ለመግባት ከዚህ ነው ቅድም በማለዳ ያልኩትን ሄዳችሁ ስሙት መነሻለው እግዚአብሔር በጥሪያችን ውስጥ ያለው ፕሮሰስ ለክብራችን ወደ አዘጋጀው የሚመራን ነው ብያ አለው። እግዚአብሔርን መምሰል እንማርበታለን እግዚአብሔር እናከብርበታለን ጥሪው ሁልጊዜ ጊዜ ዲዛይን የተደረገ ነው በማለዳ ጥሩ ምሳሌ ይሰጥቻለሁ አሁን ይሄ የፈጠረ የሰራ ያበጀ እስራኤል ሆይ ይላል ይሄ አሁን እንጨት ነበረ ዱር ላይ ማለት ነው የተፈጠረ ማለት ነው ከዛ ተቆረጠ እና መቶ ጣውላ ሆነ ወደዚህ ዲዛይን ሜድ ከመሆኑ ሜዲን የተባለው ከዛ በኋላ ነው ሜድ ከመሆኑ በፊት ደግሞ ሌላ ፕሮሰስ ውስጥ ገባ ተሰራ ማለት ተጠረበ ተዘጋጀ በኋላ አሴምብል ተደረገ። ሜዲን ምናልባት ቻይና ነው የሚሆነው ቻይና ተብሎ ወደዚህ መጣ እየሰማችሁ ነው ወይ ይሄ ሂደት ግዴታ ነው በእኛም ህይወት እግዚአብሔር መጨረሻ ላይ የመክበር ሀሳብ አለው እኛ የማክበር አስቀድሞ ያወቃቸውን ጠራቸው የጠራቸውን ምን አረጋቸው አጸደቃቸው ያጸደቃቸውን አከበራቸው በዚህ ወንጌል የጠራችሁ ይላል የእግዚአብሔር ቃል አንደኛ ተሰሎንቄ ምዕራፍ ሁለት ቁጥር 12 ላይ ለመንግስቱና ለክብሩ ነው ይላል ጥሪያችን ታዲያ ለዛ ክብር እንድንበቃ ተደርጎ ዲዛይን የተደረገ ነው ዘለን ቁጭ የምንልበት አይደለም ብዙ ሰው ዘሎ ቁጭ ማለት ነው የሚፈልገው ለምሳሌ ዘሎ ቁጭ ማለት አንድ የተቀባ ነብይ ጋር ሄዶ ትንቢት ይነገርለትና ወዲያውኑ ነብይ ይሆናል ማለት ነው ቃሉ ጠብ ማይል ነብይ ይሆናል ኃይለኛ ሐዋርያ ይሆናል በአንድ ጊዜ ማለት ነው እንደዛ የሚባል እግዚአብሔር እቅድ የለም ኢዘ ፕሮሰስ ጥሪ ሂደት ነው ባሉት እስገውናቸው ያለው መረጋጋት አለባችሁ ዝም ብሎ ድሜ ከሚቃጠል እውነቱን አውቆ መጀመር ይሻላል ሩጦ ሩጦ መጨረሻ ላይ ገመዱን በጠስኩ ሲል አይ ሁለተኛ ነው አንደኛ የወጣው ምክንያቱም አንተ ስትነሳ ተሳስተሃል የሚባል እንደገና ጀምር የሚባል ይሻላል እየሰማች ነው ስለዚህ እግዚአብሔር ዲዛይን ያደረገልን የህይወት ጎዳና መጨረሻ ላይ እኛ እንድንከብር እግዚአብሔር እንዲከብር የሚያደርግ ነው እግዚአብሔርን መምሰልና እግዚአብሔርን ማክበር የምንችልበት ጎዳና ነው እግዚአብሔር ዝም ብሎ ነቢይ ስለ መሆናችን አይደለም ግድ የሚለው በዛ ፕሮሰስ ውስጥ ስናልፍ እግዚአብሔርን መምሰል የሚባል ነገር አለ እንጠረባለን እንሰራ ያበጀ የሰራ ሳይሰራ ሊልክ አይፈልግም እየሰማች ነው ወይ አሜን ነው ስለዚህ ሰውነታችን ያውና ቅዱስ መስዋዕት አድርገን ስናቀርብ ነው ቀጥሎ የሚመጣው ስቴፕ የሚመጣው ቀጥሎ እግዚአብሔርን ለማገልገል ወደ ምንችልበት ስቴፕ ዋን ስቴፕ ፎርዋርድ ሄደናል ማለት ነው እንደዚህ ይላል ብልቶቻችሁ ያመፃ የጦርቃ አድርጋችሁ ለኃጢአት አታቅርቡ ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር ምን በሉ ይላል አቅርቡ ብልቶቻችሁንም የጽድቅ የጦር አድርጋችሁ ለእግዚአብሔር አቅርቡ ስለዚህ በመሰዊያ ላይ የሚቀርብ ለማን ነው የሚቀርበው መስዋዕት ለማን ነው የሚቀርበው እግዚአብሔር ሆይ ብለን ሕያውነታችንን ማለት ነው ሰውነታችን በእግዚአብሔር መሰዊያ ላይ ማቅረብ አለብን ይሄው የወደድኩትና የፈቀድኩትን ላላደርግ በሰውነቴ ላይ ሙሉ ስልጣን ሰጥቻለሁ አይ ሰሬንድ ማይሰልፍ ራሴን ላንተ አሳልፌ እሰጣለሁ አሜን ነው አሜናችሁ ደስ ይላል ትሰጣላችሁ ሁላችሁ ምን ሰጣለ አዎ መከራ አይተን መጨረሻ ላይ ይሰጣሉ ከምንል አሁን ነው የሚሻለው ይሄ ነው ይሄን ስናደርግ እሳቱ ከዛ በኋላ ነው እውነተኛው እሳት የሚመጣው አሁን በዚህ ዘመን የተቸገር ነው እኮ እንግዳ እሳት ነው ያለው በአብዛኛው ማለት መሰዊያ ላይ ባልቀረበ መስዋዕት ላይ የሚነድ እሳት እንግዳ እሳት ነው የእግዚአብሔር መንግስት በተለይ ለማገልገል በተለይ ነቢይ ሐዋርያ ምናምን ሁሉም ነቢይና ሐዋርያ ነው የሚፈልገው ግን ወንጌላዊም አስተማሪም መጋቢም ወይም ደግሞ በቤተ ክርስቲያን ውስጥ ምንም ይሁን ለማገልገል እግዚአብሔር ሲጠራል የመጀመሪያው መንገዱ ይሄ ነው ራሳችን ያውና ቅዱስ መስዋዕት አድርገን በእግዚአብሔር መሰዊያ ላይ ምን ማድረግ አለብን ማቅረብ አለብን ያኔ የሚወርድብን እሳት እንግዳ እሳት አይደለም እየሰማችሁ ነው የማን እሳት ነው የሚመጣው ለእግዚአብሔር እኛን የሚበላ እሳት ማለት ነው እኛን ራሳችን ልባችን ሀሳባችን ነገራችንን ለእግዚአብሔር የሚበላ እሳት ይመጣል ታለ ቅድም ሲዘምር በጣም ልቤን እየነካው ነበር ሲናገርም ወንድሜ ገና ሳናየው በፍቅሩ ተቃጥለናል አይደለ እኔ ቅድም ልክ ነው እንዳልከው ነው ሲዘመር እንዴ አሁን ዝም ብለው እውነት ነው ብላችሁ አስባችሁ አሁን ኢየሱስን ሳየው እኔ ሁሌ ነው የምለው እንዴት ነው መሆነው ራሱ አይዶን ነው ማለት ኢየሱስን ስታዩት እኔ በኋላኩ ምን እንደምንሆን መጥፋት ነው መዳን ነው ያላቀም ብቻ አይ ነው ያው ብቻ ስለምንለወጥ እንግዲህ ያኔ አቅሙ ይኖረናል እንጂ እኔ አሁን ራሱ ኢየሱስን ማየት የሚባለውን ሳስበው እንዴት እንደምሆን አላቅም ዝም ብሎ በአሁኑ ሀሳቤ ማለት ነው ያጓጓል በጣም ያጓጓል ጌታ ስሙ ይባረ እና ያውና ቅዱስ መስዋዕት አድርገን ራሳችን ሪሊ ጌታ ሆይ ከእንግዲህ በኋላ እኔ ያልኩት እኔ የምለው እኔ የምወደው በስጋይም ያለ መሻትና ፍላጎት ሳይሆን ባፍ አይደለም ከልብ ውሳኔ ማለት ነው አንተ ብለን በመሰዊያ ላይ ስንቀመጥ የሚወርድብን እሳት የሚያሳብድ እሳት ነው የሚሆን ሪሊ ያሳብዳል እዛ አብ ኖርማል ያደርጋል የዚህን አለም ኖርማል የተባለ ነገር ያስጥላቸዋል እየሰማችሁ ነው እሳት ይህን ያቀረባችሁትን የሚበላ እሳት አለ ከሰማይ የሚወርድ የመንፈስ ቅዱስ እሳት ቆሻሻውን ያስወግዳል እኔ ሪሊ ይገረመኝ የተወሰነ ጊዜ ለመንፈስ ቅዱስ ሙላት ደህንነት ማስተምራቸውን ሰዎች ጸል ያቃለሁ እና እየየ ይላሉ እኔ መንፈስ ቅዱስ ተሞልተው እኮ እኔ ኃጢአተኛ ነኝ ለእኔ ደም ተህልኝ እንዴ ስንት ዘመን ደማ ብላችሁ ነግራችኋቸው ሳያለቅሱ ስንት ዘመን ለአንተ ነው የሞተው ብላችኋቸው መንፈስ ቅዱስ ሲወርድባቸው ግን እየየ ይላሉ ናቱ የሞተችበት ያህል ማለት ነው ይሄ ነው የሚሰራው እሳቱ ሲመጣ እውነተኛው እሳት ይሄ ነው የሚሰራው እኔ እውነተኛው እሳት በልሳን መናገር ነው ብዬ አላስብም በልሳን መናገር ሰው በመንፈስ ቅዱስ ሲሞላ ቀጥሎ የሚመጣ ነገር ነው ትልቁ ዲቨደንድ ግን እሱ አይደለም ትልቁ ትርፍ የመንፈስ ቅዱስ ሙላት በልሳን መጸለይ በጣም አስፈላጊ ነው በልሳን የሚጸልይ ለእግዚአብሔር ሚስጥርን ይናገራል ግን ትልቁ ዲቪደንድ ግን ትርፍ ክፊ ዋና በመንፈስ ቅዱስ መሞላት ግን መወረስ ነው አሜን ነው ወይ ምን ማለት ነው መወረስ ለምንድነው ያሳት ኤግዛክትሊ ያ የማይወርደው ብትሉ በራሳችንን መሰዊያ ላይ አላስቀመጥንም ያን ጊዜ ይመጣል ያኔ ድምፁ ይመጣል ፈቃዱ ይመጣል ድሮ የነበራችሁ ፈቃድ ፍላጎት ሁሉ ይጠፋና አዲስ ፈቃድ ብልጭ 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 ማለት ይጀምራል አዲስ መሻት ይመጣል አዲስ ፍላጎት ይመጣል አዲስ ጥማት ይመጣል ድሮ ያነበራችሁ ማለት ነው ሰው ይሄ በጣም አስፈላጊ ነው አምስተኛ ባይምሮ መታደስ ነው እዚሁ ላይ ይህን ምናልባት እንዳላስረዝምባችሁ እየጨረስኩ ነው ባይምሮ መታደስ መለወጥ ባይምሮ መታደስ መለወጥ ክብር ለስሙ ይሁን እስኪ በሉ በአእምሮ መታደስ በሉ እስኪ ሀሌሉያ ዳግመኛ ልደት የሚለውጠው መንፈሳችን ነው ዳግመኛ ልደት ስጋችን አለወጠም ስጋችን በትንሳኤ ይለወጣል አሁን የምናደርገው የውና ቅዱስ መስዋዕት አድርገን ማቅረብ ብቻ ነው ስጋችን መለወጥ አንችልም ስጋችን መቀየር አንችልም ስጋችን ማይዋሽ ማይሰርቅ ኃጢአት የማይመኝ ማይፈልግ ማድረግ አንችልም መስዋዕት ማድረግ ነው የምንችለው አእምሯችን ዳግመኛ ስንወለድ አውቶማቲካሊ ቅዱስ ንጹህ አልሆነም መንፈሳችን ግን እንደ ሮሜ ምዕራፍ ስምንት ቁጥር አስር ክርስቶስ በእናንተ ውስጥ ቢኖር መንፈሳችሁ ከጽድቅ የተነሳ ህያው ነው ይላል ጌታ ኢየሱስ ደግሞ በዮሐንስ ወንጌ ምዕራፍ ሶስት ላይ ከስጋ የተወለደ ስጋ ነው ከመንፈስ የተወለደ ምንድን ነው መንፈስ ነው ማለት መንፈሳዊ ልደት ነው ማወራህ ማለት ነው ዳግመኛ የሚወለደው መንፈስህ ነው ማለት ነው የስጋችን ዳግመኛ ልደት ትንሳኤ ነው አእምሯችን ግን ልደት ሳይሆን ትራንስፎርሜሽን ነው የሚፈልገው መለወጥ መታደስ ይፈልጋል ምን ማለት ነው ምን ማለት ነው ጥቂት እናውራ ሮሜ ምዕራፍ 12 ቁጥር 2 ነው ያለው የእግዚአብሔር ፈቃድ እርሱም እንግዲህ የእግዚአብሔር ፈቃድ አንዱ ለህይወታችን ያለው ጥሬያችን ጥሪያችን ስምሪታችን ማወቅ ነው የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ማለት የእግዚአብሔር ፈቃድ ያልሆነውን ከሆነው ለይታችሁ ማለት ፈትናችሁ ታውቁ ዘንድ በልባችሁ መታደስ ምን በሉ ይላል ተለወጡ ስለዚህ ልብ አእምሮ ሲታደስ የእግዚአብሔርን ፍጹም ፈቃድ መለየት ይችላል ማለት ነው ማወቅ ይችላል እግዚአብሔር ለህይወታችን ያለውን እንዴት ነው አምሮችን የሚታደሰው በእግዚአብሔር ቃል ነው የፈቃዱ እውቀት ሲኖረን ነው ቅድም እንዳልነው እስካሁን እንዳወራ ነው እሱ ሲኖረን በአጠቃላይ የእግዚአብሔር ፈቃድ እውቀት የእግዚአብሔር ፕላን ን ፐርፐዝ ምንድን ነው የሚለው ብርሃን ወደ ህይወታችን ሲመጣ የፈቃዱ እውቀት ይኖረናል የፈቃዱ እውቀት ጥበብንና አምሮን ሁሉ ሞልቶባችሁ ይላል አዋርያ ጳውሎስ ሲናገር የፈቃዱ እውቀት ጥበብን እና ማስተዋልን ይሞላል አስተውለን ምናደርግበትን እስኪ በሉ የፈቃዱ እውቀት በሉ እስኪ ጥበብና ማስተዋልን ይሞላል በሉ ጌታ ስሙ ይባረክ የእግዚአብሔርን ፈቃድ ደግሞ አንድ ሰው የሚያውቀው እንዴት ነው ሰውኮ ራእይ እያየ ላያቅ ይችላል ህልም እያለመ ላያቅ ይችላል ነብይ የነገረው ላያቅ ይችላል ብዙዎቻችን ያላወቅ ነው የእግዚአብሔርን ፈቃድ ህልም ስላላየን ራእይ ስላላየ ሊመስለን ይችላል ግን ህልምም እያየን ራእይም እያለምን ሰውም እየተናገረን እግዚአብሔርም እየተናገረን ላናውቅ እንችላለን መጀመሪያ አእምሯችን ትራንስፎርምድ መሆን አለበት አእምሯችን መታደስ አለበት አሜን ነው አሜን ነው ወይ ክብር ለጌታ ይሁን ሃሌሉያ የአእምሮ መታደስ የሚያመጣው ነገር አለ ቆላሴስ ምራፍ 3 ቁጥር 10 የፈጠረውን ምሳሌ እንዲመስል እውቀትን በማግኘት የሚታደሰውን ወይም የሚለወጠውን አዲሱን ሰው ለብሳችሁታል ላ አምሮአችን የሚታደሰው የሚለወጠው እውቀትን በማግኘት ነው አም ምድራዊ አይደለም እያልኩ ያለሁት ወይም ደግሞ ሌላ በቤተ በቤተክርስቲያን ውስጥ ያለ አይደለም እያልኩ ያለውት እግዚአብሔር በመንፈሱና በቃሉ የገለጠው የፈቃዱ እውቀት ነው ጌታ ስሙ የተባረከ ይሆን ይህ የፈቃዱ እውቀት አእምሯችንን ያድሰዋል ሁለተኛ የፈቃዱ እውቀት ነው ሁለተኛው ደግሞ አሮጌውን ትቶ አዲሱን መልበስ ብዙ ሰው የእግዚአብሔር ፈቃድ ምን እንደሆነ ያውቃል በቃል ደረጃ ያውቃል በአእምሮ ደረጃ ያውቃል ትምህርቶችን ይማራል በአሁኑ ዘመን የኢንፎርሜሽን ዘመን ነው ከኢንተርኔት ይማራል ከሶሻል ሚዲያ ይማራል ከመጽሐፍት ይማራል ይናገራል ይሰብካልም ነገር ግን አሁን አንዱ የሚቀረው ነገር ምንድ ነው የድሮውን አውልቆ መጥኸውና አዲሱን መልበስ ያስፈልጋል እስኪ በሉ የድሮውን አውልቆ መጣል በሉ እስኪ አዎ እየተነገረን እያወቀን ግን የምንኖረው የድሮውን መሆን የለበትም አወቅን ማለት ሀሳባችን መቀየር አለበት እውቀት እይታችን መቀየር አለበት እርምጃችን መቀየር አለበት በዚህ ዘመን ብዙ ኢንፎርሜሽን ነው ያለው ስብከት ችግር የለብንም የመንፈሳዊ ሪሶርስ ችግር የለብንም እኔ ምለውን ሁሉ ሰምታችሁታል የዛ ችግር የለብንም ነገር ግን በተግባር ያወኩትን ነገር ድሮ ለምሳሌ እንዲሄድ ከነበረ ዛሬ እንዲ መሄድ ነው የሚያዋጣው ብሎ ከነገረኝ የእግዚአብሔር ቃል ከገባኝ ይህን እርግፍ አርጌ መጣል አለብኝ ተሎ ማለት ነው ተሎ አሜን ነው ኤፌሶ ምዕራፍ 4 ቁጥር 20 ጀምሮ እንደዚህ እናንተ ግን ክርስቶስን እንደዚህ አልተማራችሁትም ይላል መማር አለ ከዛስ በርግጥ ሰምታችሁታልና እውነትም በኢየሱስ እንዳለ በርሱ ተምራችኋል ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ በሚጠፋ የሚያታልል ምኞት የሚጠፋውን አሮጌውን ሰው ምንበሉ ይላል አስወግዱ ለምን ክርስቶስን እንደዚህ አልተማራችሁትም በአእምሯችሁ መንፈስ ታደሱ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ምን በሉት ይላል ልበሱት ይሄ ልብስ የሚባለው ዴይሊ ላይፍ ለማለት ነው ስታወራ ስትናገር መስሪያ ቤት ስትቀጠር ገንዘብ ስትቆጥር ከሚስት ጋር ስትነጋገር ስታስብ አዲሱን ሰው ልበሱት አሜን ነው ወይ ይሄ ነው መታደስ ማለት ይሄ ነው ያን ጊዜ የእግዚአብሔር ፈቃድ ፍጹም የሆነው ደስ የሚያሰኘው የእግዚአብሔር ፈቃድ ምን እንደሆነ ለማወቅ የሚችል የሰለጠነ ልቦና ይኖረናል በኢየሱስ ስም ይሆነለን መጽሐፍ ቅዱስ እንደዚህ አይነት ሰዎች አሉ በጣም ከሚያስደንቀኝ ነህምያን ብታዩት ነህምያ በራይ ተመርቶ አያቅም በህልም ተመርቶ አያቅም በነቢይ ተመርቶ አያቅም በመላእክ ተመርቶ አያቅም ነምያ አምላኬ በልብ ያስቀመጠ ነው የሚለው አምላኬ በልብ ያስቀመጠ ለኔ በጣም መንፈሳዊ ሰው በእግዚአብሔር በልቡ ያስቀመጠውን ለይቶ የሚያቀሰው ነው ለኔ ለእኔ መንፈሳዊ ሰው የበሰለ ሰው ማለት እግዚአብሔር በልቡ ውስጥ ያስቀመጠውን ራይ የሚያይ ሰው አይደለም ራይ ማንም ሰው አንድ ህፃን ልጅ እዚህ ጠርቼ እጀን ራይ ያያል ያው አድርገናል ብዙ ጊዜ ማአት ህፃናት ራይያ ያሉ እናንተም ውስጥ አንድ ሰው ጠርተን እጅ ብንጭን ራእይታ ያላችሁ ወይ መላእክታ ያላችሁ በዚህ ብዙ አይታቸዋል አደለ ሰምታቸዋል አደለም አራርገው እኮ ልትሉ ነው እናንተ ግን እሱ ብስለት አይደለም በአእምሮ መታደስ ሲለወጥ ሰው ከነዚህ ነገሮች ባሻገር ጥበብና ማስተዋል በልቡ ውስጥ ብርሃን አለው እየሰማችሁ ነው ደስ የሚያሰኝ እግዚአብሔር በጎ ፈቃድ ምን እንደሆነ ልቡ መርምሮ ፈትኖ ያውቃል እራሱ ልቡ ማለት ነው በኢየሱስ ስም ይሆንልን አዎ በኢየሱስ ስም ይሆንልን እንደዚ አይነት ማቹሪቲ አለ እንደዚ አይነት መንፈሳዊ ደረጃ አለ ፕሮሰስ ነው ይሄ ሰውነታችን አሳልፈን ሰጠን በአእምሯችን መታደስ መለወት ስንጀምር እግዚአብሔር እንደስም ማያሰኘውና የሚያሰኘው ይታወቀናል በእግዚአብሔር ፈቃድ መሆናችን አለመሆናችን ይታወቀናል ህልም ሳናይ ማለት ነው ራእይ ሳናይ ነቢይ መቶ ሳይነግረን እናውቃለን በአእምሮ መታደስ ጌታ ስሙ ይባረክ ቀፈፈኝ ብቻ አይደለም ማወቅ ነው ያልኳቸው አይ ቀፎኝ አላልሄድም አደለም አንዳንድ ጊዜ ሰው ቀፎኝ አላልሄድም ይላል ዛ አደጋ ሲደርስ ቀፎኝ ነበር ይላል አደለም አይ እሱ አደለም እሱም ያው አንድ እንትን ነገር ነው ግን በአእምሮ መታደስ ግን የአባትን ፈቃድ ነው የምታውቀው አሜን ነው ኢንቲሜሲ አለ የእግዚአብሔር ማይንድ አውቀሃል አሁን ባለቤቴ የኔን ማይንድ አንድ ቅድም ዝም ብላ የሳቀችው ምንድን ነው ገና ሳልናገር ምን ልናገር እንደሆነ አውቀኛለች ማለት ነው ማይንዴን ነው እያወቀችው ያለው አንዱ ከእግዚአብሔር ጋር ኢንቲሜትድ እግዚአብሔር የተገለጠው በቃሉ ነው ፈቃዱ ፍላጎቱ መሻቱ ደስታው ሀዘኑ የተገለጠው በእግዚአብሔር ቃል ነው ስለዚህ ከእግዚአብሔር ቃል ጋር አታችድ ስንሆን አእምሯችን ይታደሳል ጌታ ስሙ ስሜቱ ስሜታችን መሆን ይጀምራል እውቀቱ እውቀታችን መሆን ይጀምራል አሜን ነው ለእኔ የእግዚአብሔር ፈቃድ ለይሆቴ ይሄ ነው እንላለን በድፍረት ከዛ ነቢይ መጥቶ ሊናገር ይችላል መልአክም መጥቶ ሊናገር ይችላል ብዙም አደነግጡም ብዙም አታስተጋቡም ብዙም ያስተጋቡ ሰዎች እንዳውም ያው እንደዛ ናቸው ብዙ እርምጃ መሄዱ ናቸው በነገራችን ላይ መልአክ መጥቶ ታይቶኝ ህልማይቼ ኢየሱስ ተገልጦልኝ እና የት ነው ያለው እዛው ኢየሱስ እኮ የሚገርም ዛሬ ለሊት ይታየኝ ከዛ የት ነው ያለው አንተ እዛው እንዴ እዛው እንድትሆኑ ነው እንዴ ኢየሱስ የሚታየ ኢንተርቴን ሊያደረገን ነው እንዴ የሚመጣው የታየልህ እኮ ነው ያለው ጳውሎስን የታየልህ ስለዚህ ለምን ትዘገያለህ ተነስ ተጠመቅ ታጠ ታጠብ በቃ የታየ በከንቱ አይደለም ያልታደሰ ሳምሮ ሲኖር ኢንተርቴን ነው የሚያደረገው ዛሬ የሚገርም በብርሃን ለብሶ መጥቶ ምናምን ከዛስ በቃ ደስ ብሎ ይቀራል ፈቃዱ ምን እንደሆነ አታቅም የእግዚአብሔር ህዝብ ሰነፍ መሆን የለብንም ከዚህ በኋላ በሉስኪ ጋር እንደው ሪሊ ውሳኔያችሁ ከሆነ የእግዚአብሔርን ፈቃድ ለማወቅ እተጋለው በርስኪ የፈቃዱ እውቀት እንዲሞላብኝ እተጋለው በርስኪ መትጋት ይጠይቃል ቃሉን ማንበብ መማር ዝም ብለን እየዘለን አይ ጥሩ ነው እሱ እንግዲህ አይ እየከሰስኩ አደለም ግን ምንድን ነው አይርሲም ብለን በዚህ ሪሲቭ የለም በዚህ ነው ሪሲቭ ያለ አንዳንዴ እጃቸው ሁሉ ነው የሚገባው እና እንደዚህ አይደለም እየሰማች ነው ወይ እሱ አይደለም ህይወትን በአንድ ቀን ሪሲቭ አታረጓትም ፋታል ፕሮብሌም ላይ ላለን ሰዎች ፕሮፌሲ ይጠቅመናል ወድቀን ከሆነ ተነስተን እስክንቆም ታጥረን ከሆነ ከአጥር እስክንወጣ ከዛ ኋላ ግን መሮጥ ያንተ ፋንታ ነው ጳውሎስ አንድ ቀን ብርሃን ተገናኘው እድሜ ልኩን የሮጠው በዛ ብርሃን ብቻ አይደለም እየሰማች ነው አንድ ሰው አንድ ሰው እስኪ ወደዚህ እሱን ያህል ሰው እስኪነስ ያላችሁት ምናለ በአካል ማለት ነው እስኪ ውድቅ አሁን ትንቢት ምንድነው ስራው መቶ እግዚአብሔር ይወድሃልም ሊሆን ይችላል እግዚአብሔር በህይወትህ እኮ ሰፊ አላማ ምናምን አለው ሊሆን ይችላል ከዛ ያነሰዋል ማለት ነው ተነስ እስኪ ትንቢት ያነሳሃል ከዚህ በኋላስ ይህን ትንቢት እያወራህ ምን ያደረጋል ከዚህ በኋላ ማን ነው መሄድ ያለበት አንተ ነምትሄደው ሂድ እስኪ በቃ እንደዚህ ነው ትንቢት ይሄን ብቻ እዚህ ጋር ብቻ ነው የሚሰራ ወድቀህ ከሆነ ምን እንድትል እንድትነሳ የሮጥክ ከየሮት ካለ የሆነ ቦታ ተዘግቶብሃል በማታቀው ሁኔታ ለአንድ ጊዜ እንዲከፈትልህ ነው ዩ ነው መቶ አንተ ጽኖ አህያል ሰው ብሎ ያወጣቸዋል ደክማችሁ እያለ ለምን እንደጠራችሁ ይነግራችኋል ሁኔታው አስረስቷችሁ አዘናግታችሁ ግራ ገብቷችሁ ጥሪያችሁ ልትጥሉ ብላችሁ ሊሆን ይችላል ትንቢት ቃል ይመጣና ያረጋግጥላችኋል ትዝ ይላችሁና ትንሰራራላችሁ በቃ ተንሰራርታችሁ ከዛ በኋላ መሮጥ ነው የምትሮጡት ግን በታደሰ አእምሯችሁ ነው እየሰማችሁ ነው ነቢዩን ይዛችሁ አትሮጡም ሌላ ጥበብ ይፈልጋል ያሩጫ ሌላ ኃይል ይፈልጋል ሌላ እውቀት ይፈልጋል የት ነው ያለኸው አትሉም አሜን ነው ወይ ክብር ለጌታ ይሁን ሃሌሉያ ሃሌሉያ ማን ስፍራውን መያዝ የሚፈልግ ስፍራውን መያዝ የሚፈልግ የማትጸጸቱበት ህይወት የምትረጋጉበት ህይወት የምትደፍሩበት ህይወት አምላክ ከእናንተ ጋር የሚሆንበት ህይወት መጨረሻ ጌታ ኢየሱስ ሲገለጥ ደግሞ የምትረኩበት ማለት ነው አንተ በጎ ታማኝ ባሪያ ጊዜህን ባግባቡ ዘመንን ባግባቡ የሰጠኸውን ባግባቡ የህይወትህን አላማ ባግባቡ የተጠቀምክ በጎ ታማኝ ባሪያ ወደ አባት ደስታ ምንበል ግባ እንባላለን ማለት ነው ሃሌሉያ ያን ስንሮጥ እዚህ አሞን ሊሆን ይችላል ቆስለን ሊሆን ይችላል ወድቀን ቀን ተነስተን ሊሆን ይችላል ያኔ ግን ወደ አባትህ ደስታ ምን በል ነው ምንባለው ግባ ጌታ ስሙ ይባረክ ወደ አባታችን ደስታ እንገባለን ጌታ ስሙ ይባረክ አንተ በጎ ታማኝ ባሪያ የማንጸጸትበት ህይወት እንዲኖረን ነው እየተማርን ያለ ነው ክብር ለጌታ ይሁን ስለዚህ አሮጌውን አስተሳሰብ የአእምሮ መታደስ ማለት ምን ማለት ነው እይታችን መቀየሩ ማለት ነው የእይታ መቀየር ማለት ነው የአሁኑን አለም ባህል የአሁኑን ዓለም አስተሳሰብ የአሁኑን ዓለም እይታ የአሁኑን አለም ቫሊው ሲስተም እሴት ቫሊው ጀጅመንት ሁሉ በእግዚአብሔር እይታ ሪዲፋይን ማድረግ ይኖርብናል ገንዘብ ሚስት ልጅ ህይወት ስራ ሰው ሁሉ ነገር ለእኛ ለክርስቲያኖች እንደገና ሪዲፋይን መደረግ አለበት እየሰማች ነው ወይ እንደገና ትርጉማቸው በእግዚአብሔር መነጽር መታየት አለበት ያ ማለት ነው በአእምሮ መታደስ ማለት ይሄን ዓለም አትምሰሉ ነው ያለው በአእምሯችሁ መታደስ ምን በሉ እንጂ ተለወጡ እንጂ ይሄን አለም ምን አትበሉ ይሄ ዓለም ስለ ነገሮች እንዳለው አይነት አይኖራችሁ ማለት እኮ ነው ትስዳር ብሎ ሲያስብ ይሄ ዓለም ፍቅር ብሎ ሲያስብ ይሄ ዓለም ደስታ ብሎ ሲያስብ አቤት ህይወት ነው የሚለው አለ ህይወት ነው የሚለውን ሁሉ ሪዲፋይን አድርጉት የብዙ የእግዚአብሔር ልጆች በእግዚአብሔር ቤት ውስጥ ለቅሶ እኮ ምክንያት ነው አጣው ብለው የሚያለቅሱበት ማስለቅስ ነው ተስፋ የሚቆርጡበት ተስፋ ማያስቆርጥ ነው ግራ የሚጋቡበት ግራ ማያጋባ ነው ሄደብኝ የሚሉት እንዲያውም ሂድ የሚባል ነገር ነው አንዳንድ ጊዜ ለምን ሪዲፋይን ስላልተደረገ በአእምሮ መታደስ መለወጥ ስለሌለ ቫሊው ሲስተማችን የዚህ ዓለም ቫሊው ሲስተም ስለሆነ መለኪያችን መመዘኛችን መሾሚያችን መሻራችን ዋጋ የምንሰጠው ልክ እንደዚህ ዓለም ስለሆነ ይህ ዓለም የሚያሳዝነው ያሳዝነናል የሚያስደስተው ያስደስተናል ግራ ግራ ያጋባናል የሚያስጨንቀው ያስጨንቀናል ይህንኑ ዓለም ነው የምንመስለው የአእምሮ መታደስ ማለት ከዚህ መገልበጥ ማለት ነው ሁሉ እያዘነ ላታዝን ትችላለ ሁሉ እያለቀሰ ላታለቅስ ትችላለ ተስፋ እየቆረጠ ተስፋ ላትቆርጥ ትችላለህ እየተደሰተ ሁሉ እየዘለለ አንተ ልታለቅስ ትችላለህ ኢየሱስ ከተማዋን አይቶ አዘነላት ይላል ምናልባት እነሱ እየተደሰቱ ሊሆን ይችላል ስለዚህ የአእምሮ መታደስ ማለት የእይታ ለውጥ ነው ኢተርናል ፐርስፔክቲቭ ማያዝ ዘላለማዊ እይታ ውስጥ መግባት ስታገባ ዘላለማዊ እይታ አለ ስትሰራ ዘላለማዊ ይታ አለ ሁሉን ነገር ምታየው ካሁኑ አንጻር ብቻ ሳይሆን ከዘላለሙ አንጻር ይሆናል ጋድስ ፐርስፔክቲቭ ይኖረናል ማለት ነው የእግዚአብሔር እይታ ይኖረናል ያኔ ነው እንግዲህ አሁን እግዚአብሔር መቶ ሂድና ባሪያሁን አገልግል ቢልህ ክብር ሆኖ አሁን እኮ ሰው ብዙ ሰው ቸርች ውስጥ በጣም ነው የምንቸገረው በነገራችን ላይ በዚህ ዘመን በጣም ነው የምንቸገረው ብዙ ቸርች ውስጥ ብዙ አገልግሎቶች ሰው የላቸውም ብዙ ፓስተሮች ምክትል ፓስተር የላቸውም ይሄ ሁሉ ምእመን ፓስተር የለውም ማት እኛ ጋር ራሱ ማት ህዝብ ነው ያለው ፓስተር የለም የቫሊው ሲስተም ፕሮብሌም ግን ቸርች መስረት ቢባል ሁሉም እጁን ያወጣል ጥሪ ከተባለ በአሁኑ ሰዓት ጥሪ ማለት ሄዶ ቤተ ክርስቲያን የሚባል ነገር መክፈት ነው ለሱ ሁሉም እጁን ይሰጣል ለምን በጥሩ መኪና ነው የሚሄደው ጥሩ ደሞዝ ደሞዝ አይደለም ደሞዝ አይመስለኝም ጥሩ ገቢ አለ ጥሩ ገቢ አለ ጥሩ ነገር አለ ስለዚህ ቤተ ክርስቲያን መመስረት የሚባል ነገር መክፈት የሚባል አለ መክፈቻ ፕሮግራም ብለው ብዙ ጊዜ ጠርተውኝ ያውቃሉ ሄጃ አላቅም እኔም ጠርቼ ስለማላቅ ማለት ነው ሰው እንደዛ የሚፈልግ ሰው ሞልተዋል ግን ስፍራህን ስትይዝ ስፍራ ፔንፉል ሊሆን ይችላል ማንም ማያየው ማንም ማያከብረው አንድ ቀን ጌታ ሲመጣ ግን አንተ በጎ ታማኝ ባሪያ ወደ አባት ደስታ ግባ የምትባልበት ሊሆን ይችላል የዚህ ዓለም እይታ ካለ ለዛ ነው እናትየዋ የዮሐንስና እና ያዕቆብ እናት እየሮጠች ሄዳ እነሱ ናቸው እንትን የላኳት አደለ ሄደሽ ለምኝልን ተማጸኝልን ወይ አንድ ቀን ምሳ ጋብዛው ይሆናል እንግዲህ ባላቅም ጌታ ይቅር ይበላት እና ቸርችም አንጋበዘው እኮ ለዛ ነው አሁን ማለት ከጋበዟችሁ በሚቀጥለው ጥያቄ ይዘውላችሁ ይመጣሉ አንዳንድ በጣም የሚጠሉኝ ሰዎች ያየቸው ስጦታ የሰጡኝ ሰዎች ናቸው ምን ማለት ነው ከሰጡኝ በኋላ ከእኔ የሚጠብቁት ነገር አለ ማለት ያን ሚት ሳላደርግ ስቀር በጣም ይጠሉኛል ስለዚህ ስጦታችሁን እግዚአብሔር ይባርካችሁ ከዚህ በኋላ ብዬ በቃ እየሰማችሁ ነው በጣም አስቸጋሪ ነገር ነው በጣም አስቸጋሪ ነገር ነው የአእምሮ መታደስ ከሌለ ይሄ ነው የሚሆነው አገልግሎት የምናየው እይታ እንደዚህ ነው ስለዚህ የማይታይ ክፍል ውስጥ አሁን የሚገርማችሁ ኩላሊታችን አይታይ አይናችን እንቀባዋለን አሽሙር አይደለም አሁንም እንቀባዋለን እንቀነድበዋለን እንረጨዋለን ማናረገው ጥርሳችን የጥርስ ሀኪም ነው ሀብታም በአሁኑ ዘመን ለመቆርጠን ብቻ አይደለም ጥርስ ቤት የምንሄደው ሄደው ለማማር ለመጌጥ ሁሉ ነው የምንሄደው ሄደው ግን ኩላሊት ጉበት አይታዩ አይለብሱ አይሸለሙ የህይወታችን ግን ዋና ናቸው አደለ ዋና ናቸው በቤተ ክርስቲያን ውስጥ ማናያቸው ማንሸልማቸው ማንሾማቸው ሰዎች በጣም ኢምፖርታንት ናቸው እና ያንተን ኢምፖርታንሲ ከመድረክ አንጻር ከወንበር ይሄን ወንበር አስወግዱልኝ ብያለው ራሱ ናፊ ጌታ ባርክሽ ከሚቀጥለው ፕሮግራም ጀምሮ አይኖርም ይሄ ወንበር ከዛ የደብራችን የደብረን እንደሆነ ና ደስ ይለን እንደሆነ ራሳችን እንፈትንበታለን እሱ አይነት ወንበር ይሆናል ማለት ነው አይዞን እኔ ራሱ ቅፍፍ ቅፍፍ ይለኛል ቁጭ ስል ቀጅ እንዲ ድግፍ ብዬ እናንተ ደግሞ እንዲህ ብላችሁ ብራ ሪ ሊበዳም እና ከዛ መጣችና ላኳት እንግዲህ አንድ ቀን አብልታዊ ይሆናል መቸም ሪሌሽኑ አለ ማለት ነው አንተ በነገስ ጊዜ አንዱ ልጄ በቀኝ አንዱ ልጄ በምን በግራ አለ እኔ የምጠጣውን ጽዋ መጠጣት ትፈልጋላችሁ አላወቁም ጽዋው የንግስና ሄ ሲሻሻሙ ችርስ የሚባለውን የመሰላቸው እንጠጣለን እንጠጣለን መራራ ጽዋ ነው ከዛ ኦኬ አለና በቀኝና በግራ መቀመጥ ግን አባቴ ላዘጋጀላቸው ነው የተዘጋጀ ስፍራ አለ ተባባሉ እስኪ በቃ ጌታ ስሙ ይባረክ በአእምሮ መታደስ ስንለወጥ እንደዚህ አይነት ሚዛን አንመዝንም ስጋዊ ክብር ሚዛናችን አይሆንም አይሆንም ስጋዊ ትርፍ ሚዛናችን አይሆንም ይሄ ዓለም በሚመዝን ስልጣንን በዛ አይደለም ሌላ ጊዜ የዚህ ዓለም ሰዎች የሚያከብሯቸው ይገዟቸዋል አለ በእኛ ግን መንግስት እንዲህ አይደለም አለ የሚከብሩት የሚያገለግሉ ናቸው የሚገዙ ቁጭ ብለው ወንበር ላይ ሂዳምጣ ና የት ነው ያለው የሚሉ አይደሉም በእኛ መንግስት በጌታ በኢየሱስ ክርስቶስ መንግስት የሚከብሩ አስተሳሰቡ የተገለበጠ ነው ስሙኝ በደም አስተሳሰቡ ምን ያለ ነው ማን ክብር የሚፈልግ እስኪ በጌታ መክበር የሚፈልግ እኔ አንዳንድ ጊዜ ወንድሞች ጌታ ይባርካቸው እህቶች የሆነ የቸርች ስራ ምናም ሲኖር ልንሰራ ስንል ያው ከማክበር አይሆንም ፓስተር ቁጭ በል ሂድ ይላሉ እና አንዳንዴ እንዲ ዳሀ ሊያደረጉኝ ነው እንዴ ላለ የበጎ ስራ ዳሀ ሊያደረጉኝ ነው እንዲ ብልጦች ሪ እሱ እኮ ነው እውነታው እኮ እሱ ነው እውነታው ምን መሰላችሁ እኔ በሰማይ እንዲ በመልበሴ እዚህ ቦታ ጀንዘርግቼ በመባረኬ ከናንተ ስጦታ በመቀበል ያደለም ምሸለመው ያገለገለ ነው ምን ያለ ነው ያገለገለ ነው የቫልዩ ሲስተም ለውጥ ማለት የመንግስት ስርዓት ለውጥ ማለት ነው የስርዓት ለውጥ እግዚአብሔርን በጎ ፈቃድ ለማወቅ ጥሪያችን ለማወቅ የአእምሮ ለውጥ ይጠይቃል አሁን ወሰድነውና ሁሉን ነገር ለዓለማዊ ክብር ነው በቃ ምንም እኮ ሴሌብሪቲ ሆንን ባለፈው ብያቸዋለሁ ጨረስኩ እየጨረስኩ ነው ወደ ጸሎት እንሄዳለን ባለፈው ብያቸዋለሁ አሁን በእርግጥ እኔ በጌታ ሆኜ ያሳደዱኝ ምናልባት ዛሬ የሚያሳድዱኝ አይመስለኝም ምክንያቱም እናንተ ሁሉ ሰሙኝ አላችሁ ቴሌቪዥን እታያለሁ ጥሩ ልብስ ለብሽ አለው ራሴን አለሁ ምናምን ስለዚህ ሃይማኖቴ ምን ይሁን አሁን ድሮ ያሳደዱኝ ማለት ነው ምን ይሁን ዶን የተከበርኩ ነኝ ግን ይሄ አይደለም እየሰማች ነው ይሄን የክብር ስፍራ የኋላ ክብር አደለም ይሄን ስፍራ ብዙ ሰው ይፈልጋል ይሄን ከጣ ደግሞ አይፈልገውም እና በሰሞኑን ነገቸዋል ይመስለኛል አንክ ኡጋንዳ ወይዛ አካባቢ ነው ብቻ አፍሪካ ውስጥ አንድ ሰው ቸርች መስርቶ እንግዲህ ሁሉንም እንትን ውስጥ ውሰዱት መስርቶ ያው ህዝብ ተሰብስበው ሲያገለግል ሲያገለግል ያው እንዳያቸው አልሆን ሌላም ሲሞክር ቆይቶ ነው ሌላም ሲሞክር ሲሞክር መጨረሻ ላይ አሪፍ የሚነዱ አሪፍ የሚበሉ አሪፍ የሚኖሩ ያው ቤተክርስቲያን ያላቸው ሰዎች ናቸው ስለዚህ እሱም ቤተክርስቲያን መሰረተ በጣም የገረመኝ ነገር ለነገሩ ይሄ አሁን ጎልድ ማፊያ የሚባል አይታቸዋል በቴሌቪዥን ሰውየው ፓስተር ነው ያኛው ይሄ በአለም የታወቀው የሀዋል አዟዟሪ ሰውዬ ፋይናሊ ፓስተር ነው የሆነው እና ፓስተር ሆኖ ነው እንደዛ የሚያደርገው። አንድ ህንዳዊ ነገር ነው እንደዛ ነገር ነው አስገራሚ ነው በጣም እኔህን ይህን ስትሰሙ ነው አንዳንዴ ፓስተር የሚባለውን እንደው በቃ ወንድም ብንባል ይሻላል እሱን ሰው ስለማይሻማው ማለት ነው ከዛ ስለዛኛው አይደለም ግን ይሄኛው አፍሪካ ውስጥ ያለው ሰውዬ ቸርች ከፈተ ሞከረው ሞከረው አንዳንዶች አይታቸዋ እንደሚጸለየው ለመጸለይ እንደሚጣለው ለመጣል እንደሚባለው ይሞክራሉ እና ሞክሮ ሞክሮ ከዛ ደግሞ ሌላ ይሞክራል ምን ይሞክራል ሎተሪ ይሞክራል ሎተሪው ድንገት ደረሰው ሀምሳ ሚሊየን ሽልንግ ደረሰው እየሰማች ነው ከዛ ፓስተርህን ፈልግ ብሎ ቸርቹን ዘግቶ ሄደ ማለት ነው ፓስተርህን ፈልግ ከዛ ጋዜጠኛ ያገኘችው እና ቸርቹ እንደዘጋ ሰምታው ቸርች ፓስተር ነበርክ እና አሁን እኮ ነው አሁን የድሮ አይደለም እና ተረትም አይደለም በነግራችሁ ዜና ላይ ገብታችሁ ማየት ትችላላችሁ አይ እኔ በህይወቴ ቱ ሜክ ኢት ላይፍ አይ ትራይድ አይ ትራይድ ፓስተር ግን አይፌላል አሁን ሎተሪ ምን አለኝ ደረሰኝ ምንፈልገውን አገኘሁ ቤተ ክርስቲያኑን ዘጋውት አለ ወይ አሁን ይሄን ሲከተል የኖረ ሰው ራሱ ሲያሳዝን ይሄን ሲከተል የኖረ ሰው ራሱ ሲያሳዝን ይሄ ሰውየ ጥሪውን ስፍራውን አንደኛ ያው ቅድም ብያቸዋል ለዛ ነው እኮ ለእግዚአብሔር እና ደስታ መፈጠራችን ከማወቅ ነው የሚጀምረው ያልኳችሁ ከዛ ነው የሚጀምረው ስራ ከመፈለግ አይደለም ጥሪ የሚጀምረው ክብር ከመፈለግ ስራ ከመፈለግ አገልግሎት ነብይ አድርገኝ ብሎ ጸሎት የለም ልጨርስላችሁ ጎናችሁ ያለውን ሰው ነብይ ያርገኝ ተብሎ ጸሎት የለም በሉት ፓስተር አርገኝ ተብሎ ጸሎት የለም ሐዋር አድርገኝ ተብሎ ጸሎት የለም የለም እንደዚ አይነት ጸሎት በጸሎት አንሆንም የተባልነውን ነው ማግኘት ያለብን አገልጋዮችም ነቢይ አድርገው አይሾሙንም ሐዋር አድርገው አይሾሙንም ከእግዚአብሔር የሚመጣ ነው እሱ ደግሞ ዘላለማዊ ነው ገና ሳንፈጠር የታወቀ የታሰበ የታቀደ ነው እኛ ዲስከበር ማድረግ ነው የሚጠበቅብን እንጂ ኦኬ ነብይነት ያበላል ልክ ነርስነት ያበላል ሲባል እንደነበረው ማለት ዘመዶቻችን ይደውሉና ከውጭ ሀገር ከመምጣትሽ በፊት ነርስ ተማሪ እሺ እዚህ ሀገር የሚያበላው ምንድን ነው ነርስ ነው እንደዛ አይደለም የእግዚአብሔር ጥሪ እንደዛ አይደለም የሚያበላ ማያበላ አይደለም ሁሉም ያበላል ጌታ ስሙ አዎ ሪሊ ምንም የሚያከስር ጥሪ የለም ኮንቴንትድ መሆን እንችላለን ሆ ስሙ ይባረክ ባልጨርሰው ምንነሳና በሚቀጥለው እንቀጥላለን